ቤተክርስቲያን ያለ ክርስቶስ መምራት ይቻላል? ቤተክርስቲያን ያለ እግዚአብሔር ቃል መምራት ይቻላል? በብልጽግና ቤተክርስቲያን ሁለት ፈተናዎች ውስጥ ገብታለች በእኔ ግምት። እና ሰላማዊ ሆነ የስልጣን ሽግግር ተስፋ አድርጋለሁ። ቤተክርስቲያን ማንም ሰው እንደ ግል ንብረቱ የሚያያት ዘመን ውስጥ ገብታለች። ግጭቶቻችን አንዳንድ ጊዜ የመንግስትን ዳኝነት እስኪጠይቁ ድረስ የገባንበት የአመራር ቀውስ። ኦብጊልዶፍ የሚባል ዘፋኝ የኢትዮጵያ ሁኔታ በሰማ ጊዜ ይሄ ብርሃነ ልደቱ መሆኑን ያውቃል ወይ ብሎ የዘፈንባት አገር ናት። የቤተክርስቲያን የወቅቱ ተልእኮ እድሎችና ፈተናዎች ምንድን ናቸው? ምን አድርጌ ነው ሸክም የሆንኩብ ይላል ህዝቡን ይለምናል እግዚአብሔር። ካንሰርን እንደ በሽተኛ ማየትና እንደ ሐኪም ማየት የተለያዩ ነገሮች ናቸው። ኢትዮጵያ በገጠሟት ፈተናዎች ላይ ቤተክርስቲያን ሊኖራት የሚገባት የጽድቅ ተጽዕኖ አሳንሶታል። ቤተክርስቲያን በንስሐ እንድትመለስ የወንጌል ነገር ይዛ እንደገና እንድትቆም። በቄራ መልካም ነገር አይወጣም ይላሉ፣ ግን አይ ቲንክ እኔ ምስክር ነኝ። አድማጭ ተመልካቾቻችን፣ ይህ ኤክሌሽያ ሚዲያ ነው። በኤክሌሽያ ሚዲያ ስር በየሳምንቱ የሚተላለፈው የእይታ ፕሮግራም ዛሬ ወደ እናንተ ይቀርባል። በዛሬው መርሃ ግብራችን የኢትዮጵያ ቤተክርስቲያን እድሎችና ፈተናዎች በሚል ርዕስ ውይይቶች እናደርጋለን። የዛሬ እንግዳዬ ዶክተር ግርማ በቀለ ናቸው። ዶክተር ግርማ በቀለ ጥሪያችንን አክብሮ ስለመጡ በእኔና በእይታ ተመልካቾች ስም እጅግ አድርጌ አመሰግናለሁ። እኔም በጣም ነው የማመሰግነው እንደሚያለሙ እንድል ስለሰጠኝ። እግዚአብሔር መልካም ነው። እንግዲህ በሉዓላዊነቱ ደግሞ እሱችን ሰዓት አዘጋጅቷል። ጥሩ ውይይት ጊዜ እንደሚኖረን ተስፋ አድርጋለሁ እና ሁሉ ለእግዚአብሔር ክብር ይሁን። የምንነጋገርበት ርዕስ እንግዲህ የቤተክርስቲያን እድሎችና ፈተናዎች የሚል ነው። በዚህ ጠንካራ የሆነ ሀሳብ ላይ ውይይት ስናደርግ ተመልካቾችና የእኛ አድማጮች ዶክተር ግርማ ማን ነው? ከዚህ ርዕሰ ጉዳይስ ጋር ምን ያገናኛቸዋል የሚለውን ነገር መረዳት እንዲችሉ እስኪ ዶክተር ግርማ ራስን ለእይታ ተመልካቾችና አድማጮች አስተዋውቅልን። እሺ፣ ስሜ ግርማ በቀለ ይባላል። ተወልጄ ያደግኩት ጎፋ ሰፈር ነው፣ ቄራ አካባቢ። አንዳንድ ሰዎች ከቄራ መልካም ነገር አይወጣም ይላሉ፣ ግን አይ ቲንክ እኔ ምስክር ነኝ እና እዛ ነው ያደግኩት። ቤተሰቦቼ በጌታ ናቸው። ልጅ በነበርኩበት ጊዜ ብርሃን ወንጌል ነበር እናቴ ይዛኝ ትሄድ የነበረው። የብርሃን ወንጌል ቤተክርስቲያን ደግሞ ሲዘጋ በደርግ ጊዜ ማለት ነው፣ ለቤታችን ቅርብ የነበረችው አጥቢያ የጎፋ ክርስቲያን ወንድማማች ቤተክርስቲያን እዛ ነበር እና ያው እዛው ቀረሁ እና በስደቱ ጊዜ እዛ በህፃናት የሰንበት ትምህርት ቤት እዛ ብዙ ተገልግያለሁ። እዛውን ያደግኩት እዛችሁ አጥቢያ እኔ የተጠመኩት በወቅቱ የማጥመቂያ ቦታ ስላልነበር የተጠመኩት በዚህ በጌጃ ቃለ ሕይወት ቤተክርስቲያን መሰረተ ሕይወት እዛ ነበር የተጠመኩት። በዛን ጊዜ የሰበኩት ወንጌላዊ ኬዳሙ ነበሩ። እሱን እስከዛሬ አረሳም። በዛችሁ አጥቢያ ያው የመጨረሻውን 4 ዓመት በትምህርት ቤት ወደ ውጭ ሀገር እስኪትኩበት ጊዜ ድረስ በሽምግልና አገልግያለሁ እዛች አጥቢያ እና ያች አጥቢያውን ወደ 297 አጥቢያዎች አሏት እና ያ እግዚአብሔር ቸርነት ነው። ከትምህርት የስራ ልምድ አሁን በምን ላይ ነው ያለው? አሁን በሁለት ቦታዎች አስተማሪ ነኝ። አንደኛው እዛው የተማርኩበት ትምህርት ቤት ዊክሊፍ ኮሌጅ ይባላል። ዩኒቨርሲቲ ቶሮንቶ ዩኒቨርሲቲ ውስጥ ነው ያለው። እዛ ላይ በዓለም አቀፍ ክርስቲያናዊ ጥናት በዛ ዙሪያ እዛ አስተምራለሁ። ሌላኛው ደግሞ የቲንዴል ዩኒቨርሲቲና ሴሚናሪ ይባላል። ሁለቱም የድህረ ምረቃ ፕሮግራሞች ናቸው። እና አሁን በዚህ ሰዓት የማስተምረው ኮርስ ወንጌልና ባህል በሚል ርዕስ በዚህ ርዕስ ላይ ነው የማስተምር ያለሁት። አብዛኛው እንግዲህ ክርስቲያናዊ ጉዳዮችን በተመለከተ ዓለም አቀፍ ጉዳዮች ላይ እና ቤተክርስቲያን አሁን ባላት በዚህ የወንጌል ጥሪ ውስጥ አሁን ያለችበት አውድ ምን ይመስላል? ዓለም አቀፍ አውዱ ምን ይመስላል? በአህጉር ደረጃ
أفريكا بزوشك مالين دم بتاعكو ده عن كريستينا كاميرا بوالم تانستوان وده أفريكا مع كلون أفريكا درقوال أفريكا كولت شهاية جمرو تلقو يا كريستيان آهوغورنو السوبر أسكتية كالو وانم يوان ساتي جلي هونال لازي جن أفريكا بزو تجروه جالو باتك آهوغورنو أغراج جنمو أفريكاني اللتو لازي بايزي أهون أفريكا مونة إثيوبيا بالو بات أوروست يبيت كريستيان تلقون ديثنو ميكاناوونو يميلو قداش لينو يماسو مصفو ماغل الجلو كذا دمو يا ونجيل أغل غيني سلازي ونجيل سبكالو سبكت نبا ماستمار ميروچن با ماسلتن بزا بما ماكر أغل غلوت بتليم بما نقستنا بيتكسيان مكاكل بعد مستقابر بكريستيان كريستيان وملكتاو چيميت أيكو قدوش لهم سالي كبهال غار بتغنان يلي هوني چلال كهرك غار بتغنان يلي هوني چلال كالجوش غار بتغنان يلي هوني چلال كواسيب غار لهم سالاو بكر بجزي يا أفريكان يونيين اندام بتاقو كا باسفيك أغروش غار عندلي نا أوروبا يونيين جمرو يا سممنت تبر ያለበት የ20 አመት ውል ተፈራርመዋልና ያ ለክርስቲያን ለቤተክርስቲያን ያለው እንድምታ ምንድነው በሚል በተለይም ደግሞ በዚህ በጾታ ምልከታ ጉዳይ ያለው ጀንደር አይዲዮሎጂ በእነዚህ ሁሉ ያተኩራል ያንተ በእነዚህ ነገሮች ላይ በየወቅቱ ወቅታዊ ምላሾች በሚያስፈልጋቸው ጉዳዮች ላይ ምላሽ ሰጣለውና በዚህ ትንሽ ቤተክርስቲያን ላግዝ ብዬ ነው መልካም መንደርደሪያ እንደሆነ ነው ያነሳ ነው በጣም ሰፊና ዝርዝር ነገር ራሱን ይቻለ ፕሮግራም የሚሆን በጣም ብዙ ነገር ነው እስኪ በቀጥታ ወደ መንሻ ጥያቄዎች ልምጣ ዶክተር ግርማ የቤተ ክርስቲያን የወቅቱ ተልእኮ እድሎችና ፈተናዎች ምንድናቸው ከኛ ከኢትዮጵያ ወንጌላውያን አንጻር በመጀመሪያ ቤተ ክርስቲያን አሁን የደረሰችበትን የተሻገረችበትን ሄደች ባቾ መንገዶች ትንሽ ማሰብ ያስፈልጋል ነው ኢትዮጵያ ቤተክርስቲያን በአራት ዋናው እና የታሪክ መገንጠያዎች አልፋለች በአራት ዋናው አዎ አንደኛው ያው በንጉሳዊ አገዛዝ ውስጥ ነበረች ከዛ በማርክሳዊ የደርግ አገዛዝ ውስጥ አሳልፋለች ከዛ ደግሞ በኢህአዴግ መንግስት ውስጥ አሳልፋለች ከዛ ደግሞ አሁን በአራተኛ በብልጽግና መንግስት ውስጥ አለች በእነዚህ አራት ዋናውና የታሪክ መገንጠያዎች ውስጥ ቤተክርስቲያን አልፋለችና በእነዚህ አውዶች ውስጥ የቤተክርስቲያንም ደግሞ ተልእኮ አልፏል ብዙ ድሎችም ቤተክርስቲያን ሰጥቷታል ቤተክርስቲያን ያው የጠራት ክርስቶስ ነው የላካትም ክርስቶስ ነው በየትኛውም አውድ ውስጥ ቢሆን የማይቀየር የማይለወጥ መልእክት አላት ግን አውዶ ይለያል የተለያየ አውድ ነው ያለው ወንጌል አይቀየርም አውዶ ጋር ይለያል ለምሳሌ አሁን በንጉሳዊ ገዘ ውስጥ የነበረችው ቤተክርስቲያንና አሁን ያለችው ቤተክርስቲያን የተለያየ አውድ ነው ያላቸው ስለዚህ እድሎችና ስለፈተናው ስናወራ እሱንም ግምት ውስጥ ማስገባት ያስፈልጋል ማለት ነው በመጀመሪያ እድሎችን በተመለከተ አሁን በጣም ትልቅ እግዚአብሔርን የምናመሰግንበት በጣም ትልቅ እድል ደግሞ እግዚአብሔር ሰጥቶናል ስደት የለብንም ራሳችን የፈጠርናቸው ችግሮች ናቸው መከራም ይሆኑብን ብዙ ጊዜ ተቃውሞ ቤተክርስቲያን ከተቃውሞ አታርፈም ሁሉ ጊዜ ተቃውሞ አላት ያው ሰይጣን አንደኛው ጥላቷ ነው ግን ሰይጣን ደግሞ መንገድ ይፈልጋል ስለዚህ ቤተክርስቲያን ከውጊያ አታርፈም ምን ጊዜ ቤተክርስቲያን በዚህም ዘመን ብዙ ድሎች እግዚአብሔር ሰጥቷታል አንዱ ትልቁ እግዚአብሔር የሰጣት ነገር ያመቻቸላት ነገር የወንጌልን የመስበክ ነጻነት የመሰብሰብ ነጻነት የመደራጀት ነጻነት የማምለክ ነጻነት አንዳንዶቹም ይታሰቡዋል ነበሩ ለምሳሌ በድርግ ጊዜ ትንሽ ጊዜ በድርግ መንግስት ቤተክርስቲያን ያሳለፈች መከራ በትንሽ ዋይቻለሁ በዛን ወቅትም እንኳን እድሜ ትንሽ ቢሆንም ግን አስተውሻለሁ የታሰሩ ወገኖችን አውቃለሁ ወንጌል መስበክ የማይቻልበት ዘመን አውቃለሁ የቀብር ቦታ እጦት ቤተክርስቲያን ተንከረተችው እና የከፈለችው ዋጋ አስተውሻለሁ ግን በዛ ውስጥም ግን ቤተክርስቲያን አድጋለች ሰፍታለች
ስለዚህ አሁን ያለንበት ዘመን በጣም ብዙ እግዚአብሔርን የምናመሰግንባቸው እድሎች አሉ። ሚዲያ ለምሳሌ የመሰለ ሚዲያ አለ። በየትኛውም ጊዜ መተን ስለ ወንጌል መናገር እንችላለን፣ መወያየት እንችላለን። ቤተክርስቲያን ከወንጌል ባለፈ መልክ የወንጌልን ማህበራዊ እንድምታዎች በተመለከተ በህብረተሰቡ ላይ በጎ ተጽዕኖ ማድረግ የምትችልበትን መንገድ ደግሞ እግዚአብሔር እድል ሰጥቷታል። አገርን በሚመለከቱ ጉዳዮች ድምጽ እንዲኖራት እግዚአብሔር እድል ሰጥቷታል። ተጠቅመንበታል አልተጠቅምበትም እሱ በራሱ የቻለ ውይይት ነው። ግን እነዚህ ነገሮች እናስብ ትልቅ እድል ነው። በጣም የተደረገላን መጣበታለን። ምን ያክል አገልግሎት ሁሉዋል የሚለው ወደ ተግዳሮቱ ከመጣን በኋላ እናነሳዋለን። ጥሩ ምልከታ ነው። እሱም ፈተናዎችን በተመለከተ አሁን በእነዚህ ቅድም በነገርኩ በእነዚህ አራት የታሪክ መገንጠያዎች ውስጥ የተለያየ ፈተና ቤተክርስቲያን አሳልፋለች። በመጀመሪያ በሁለቱ በንጉሳዊ አገዛዝ ውስጥ የነበረችው ቤተክርስቲያን፣ በኋላም በደርግ አገዛዝ ውስጥ የነበረችው ቤተክርስቲያን ዋናው ፈተና ለእግዚአብሔር ያላት ታማኝነት ነበረ እና እግዚአብሔርን የመውደድ ፈተና ነበረ። ወቅቱ የሚጠይቀው እሱን ነበር። ስለዚህ ብዙዎች ዋጋ ከፍለዋል። ታስረዋል፣ ተደብድበዋል፣ ከሀገር ተሰደዋል፣ ተገለዋል፣ መብታቸው ተነፍጓል፣ እንደ ሁለተኛ ዜጋ ተቆጥረዋል። እና ትልቁ ፈተና እግዚአብሔርን የመውደድ ፈተና ነበረ። ወንጌልን የመውደድ ፈተና ነበረ። ለወንጌል ታማኝ የመሆን ፈተና ነበረ። ይሄ የወቅቱ ግን ችግር አይደለም። የአሁኑ ወቅት ይህም ቢሆን ቤተክርስቲያን በአሸናፊነት ትሮጣለች ትሮጣለች። እኔ አንድ ምሳሌ ነኝ። በዛ ውስጥ ያደግኩት ቤተክርስቲያን በዛ ዘመን ሶሻል ሚዲያ የለም፣ ሴልፎን የለም፣ ዋትሳፕ የለም፣ ዙም የለም፣ ኢንተርኔት የለም። ግን የወንጌል ስራ ይሰራ ነበር። ብዙ ነፍሳቶች የዳኑበት ነው። እንዲሁም ቤተክርስቲያን በአብዛኛው ትልቅ እድገት ያደገችበት በዛ የስደቱ ዘመን ተዘግታ ህንፃው አልነበረም፣ ግን ቤተክርስቲያን ነበረች። ወንጌል ይሰበካል፣ ግን ከንግግር ባለፈ መልክ ህይወት ነበር የሚሰብከው። ህብረት ነበር፣ የአማኞች ህብረት፣ ቤተ እምነቶችን ያለፈ ያስታቀፈ አንድ ላይ ያደረገ ጠንካራ የአማኞች ህብረት ነበረ። ኃይለኛ የሆነ የወንጌል ስራ ነበር። የመንፈስ ቅዱስ ኃይል ነበረ እና እኔ ብዙ ምስክር የሆንኩባቸው ብዙ ልመሰክር የምችልባቸው የእግዚአብሔርን እጅ ያየንባቸው ታላቅ ስራዎች ተሰርተዋል፣ በዛ በመከራ ውስጥ ማለት ነው። እና በመከራ ውስጥ ያበበች ቤተክርስቲያን ነበረች፣ በእነዚህ ሁለት የታሪክ መገንጠያዎች ውስጥ ማለት ነው። በእነዚህ ደግሞ በሁለቱ ማለት በኢህአዴግ ዘመን ከዚያም ደግሞ አሁን በብልጽግና ቤተክርስቲያን ሁለት ፈተናዎች ውስጥ ገብታለች በእኔ ግምት። አንደኛው እግዚአብሔርን የመውደድ ፈተና አለ፣ ግን መልኩን ቀይሯል። ያ ምንድን ነው? ከስደት ከመከራ ጋር በተገናኘ መልክ ሳይሆን ራስን ከማሸነፍ ጋር፣ ከቅድስና ጋር፣ ለወንጌል ታማኝ ከመሆን ጋር በተገናኘ ጌታን አንደኛ ከማድረግ አንጻር፣ ክርስቶስን መካከለኛ ከማድረግ አንጻር፣ ቅዱስ ቃሉን መካከለኛ ከማድረግ አንጻር ፈተናው አለ። አሁንም ጌታን ትወዳለች ወይ የሚለው ፈተና ሁሉ ጊዜ ቤተክርስቲያን ፈተና ነው፣ ይለያያል መልኩ እንጂ። ግን ከዚህ በተጨማሪ ሌሎች ሁለት ፈተናዎች ገጥሟታል የወቅቷ ቤተክርስቲያን። አንደኛው ሰውን የመውደድ ፈተና ነው። ባልንጀራን እንደ ራሴ መውደድ፣ ጎረቤት እንደ ራሴ መውደድ እና በተለይም እንደምናውቀው አገራችን በብዙ ነውጦች ውስጥ አሳልፋለች እና በተለይም ከዘረኝነት ጋር ከብሔርተኝነት ጋር በተገናኘ በጣም ብዙ ፈተና ውስጥ እያሳለፍን ያለ ነው እና በዚህ ውስጥ ቤተክርስቲያን አማራጭ ማህበረሰብ ሆና ዘር ስጦታ ነው፣ ግን ዘረኝነት በደል ነው፣ ኃጢአት ነው እና ቤተክርስቲያን ከዚያ በላይ ከፍ ብላ አማራጭ ማህበረሰብ ሆና በክርስቶስ ኢየሱስ አንድ ማህበረሰብ፣ ሰዎች ከዘር ከነገድ ከቋንቋ የተዋጁባት የሰላም ማህበረሰብ ሆና ይህንን በአማራጭነት የማሳየት ፈተና አለባት ቤተክርስቲያን። ይሄ ገጥሟታል። ተግዳሮቱ በቤተክርስቲያን ውስጥ በአማኙም በከአማኙ ውጭ ባሉ ሰዎችም ፊት ለፊት የተጋፈጠችው ፈተና ነው ሁለቱም። አዎ። ስለዚህ ቤተክርስቲያን አማራጭ ሆና የተሻለውን መንገድ የማሳየት ያ ፈተና አለባት። ሁለተኛው ፈተና ቤተክርስቲያን የመውደድ ፈተና። ወደ ሁለተኛው ከመሄዳችን በፊት ይቅርታ ዶክተር ግርማ፣ ቤተክርስቲያን ይህን ፈተና ማለፍ ለምንድን ነው ያቃታት?
ያው አንተ ያነሳው ሐሳብ የቅዱስ ቃሉን ድጋፍ አለው መጽሐፍ ቅዱሳዊ መሰረት አለው ከቋንቋ ከነገድ መዋጀትና ለክርስቶስ የሚሆን አንድ ህዝብ ማለት ያልተጨፈለቀ ማለት ነው የተለያየ ስብዕና የተለያየ ማንነት ያለው ነገር ግን የተዋ መዋጀት የሚያገኝ አንድ ህዝብን መፍጠር እንደምንችል ወይም ቃሉ ያዘናልና ይሄን ተግዳሮት ማለፍ ለምን አቃታት? ምንድነው በዚህ ወጥመት እንድትወድቅ ያደረጋት ቤተክርስቲያን? አዎ እሱ መጣበታለም ከሁለተኛው ሶስተኛው ተግዳሮት ጨምሬ ከሱ ጋር አንድ ላይ ለምን ማለፍ አቃታት የሚለው አንድ ላይ አብረን ወያያለን። እሺ እንግዲህ መጀመሪያው እግዚአብሔር የመውደድ ፈተና አለ መልኩን ቀየረ እንጂ ሁለተኛው ሰውን ወይንም ባልንጀራ እንደራስ የመውደድ ፈተና ነው ከቤርተኝነት ጋር በተገናኘ በተለይ ይሄ በጣም ትልቅ የወቅቱ ፈተና ነው ቤተክርስቲያን አማራጭ ያለችበት ምክንያቶቹን በኋላ እናያለን። ሶስተኛው ፈተና ደግሞ ቤተክርስቲያን የመውደድ ፈተና ነው። ቤተክርስቲያን አሁን ኢትዮጵያ ውስጥ ጤናማ የሆነ ቤተክርስቲያን ተከላ የሌለበት ስትራቴጂክ ቸርች ፕላንቲንግ የሌለበት በየቦታው የወንጌላውያን አብያተክርስቲያናትን መልክ የተዘብራረቀ እንዲያድርግ የሚያድርግ በጣም ራእይ የጎደለው ክርስቶስን ያላማከለ የእግዚአብሔርን ቃል የበላይ ያላደረገ በብዙ ሺህ የሚቆጠሩ ቤተክርስቲያኖች የተወለዱበት ጊዜ ነው እና ይሄ ቤተክርስቲያን የመውደድ ፈተና ነው። ቤተክርስቲያን እንድትከፈል የጌታ ፈቃድ አይደለም በፍጹም። ቤተክርስቲያን ስትራቴጂክ የሆነ ቸርች ፕላንቲንግ ያስፈልጋል። ቤተክርስቲያን ግን የታሰበበት የታቀደበት እና በራእይ የሚወለድ ምክንያቱም ወንጌል ብዙ ነው። የወንጌል ስራ በጣም ብዙ ነው። መከሩ በጣም ብዙ ነው። እዚህ ብዙ ቤተክርስቲያኖች መተከል አለባቸው። ግን ለዚህ ራእይ ያስፈልጋል፣ እቅድ ያስፈልጋል፣ ዶክትሪን ያስፈልጋል፣ የእግዚአብሔር ቃል ያስፈልጋል፣ ጥናት ያስፈልጋል። አሁን ግን ቤተክርስቲያን ማንም ሰው እንደ ግል ንብረቱ የሚያያት ዘመን ውስጥ ገብታለች። እንደፈለግ መክፈል እንችላለን በብዙ ምክንያት ማለት ነው። እና ያንን የክርስቶስን አካልነት ያሳነሰ የክርስቶስ ኢየሱስ አካል መሆኗን ያሳነሰ ቤተክርስቲያን የመውደድ የመሳሳት የማክበር ክርስቶስ ደሙን ያፈሰሰላት ነው ብሎ የመንከባከብ የመጠበቅ ከሐሰት ትምህርት የመጠበቅ ከክፍፍል የመጠበቅ የመታገስ አብሮ የመኖር የማክበር ያ ፈተና ውስጥ ገብታለች እና ያ በጣም በብዙ መልኩ የወንጌልን ተአማኝነትና ቅቡልነት የጎዳ ፈተና ነው። በህብረተሰቡ ዘንድ ያላትን የከበረ ስፍራ እንድታጣ አድርጓታል። ቤተክርስቲያን ተጠያቂነትም ወስዷል። እና እነዚህ ሶስት ተግዳሮቶች ወቅቱ ተግዳሮቶች ናቸው። እና ቤተክርስቲያን ለምን ማለፍ አቃታት? እኔ ሶስት ምክንያቶችን ነው ማንሳት የምፈልገው። አንደኛው የማንነት ጥያቄ ነው። ቤተክርስቲያን ማናት የሚለው ጥያቄ ነው። ያ በጣም መታሰብ ያለበት ጉዳይ ነው። አንዱ ትልቁ ፈተና ይሄ ነው። የቤተክርስቲያን ማንነት ማንነኛ እና ከዓለም የወጣን የክርስቶስ ነው እና የክርስቶስ የሆነ ጳውሎስ ሲናገር ስለ ኤፌሶን ሰዎች ሲናገር በኤፌሶን ላሉ ቅዱሳን ነው የሚለው። ቤተክርስቲያን ጳውሎስ የሚናገረው በሰማያዊ ስፍራ ያለች የተቀደሰች ለክርስቶስ የተለየች ቤተክርስቲያንን ነው የሚናገረው። ግን ደግሞ ያለችው በኤፌሶን ነው። ኤፌሶን እንደምናውቀው ቤተ ጣዖት የነበረባት ብዙ አይነት የመንፈሳዊ ቀውስ የነበረባት ከተማ ነው። በዛ ውስጥ ግን ጨው የነበሩ ብርሃን የነበሩ አማራጭ የነበሩ ከአይሁድም ደግሞ ከአሕዛብም ስር የመጡ በክርስቶስ የተዋጁ በአማራጭነት ለሮም መንግስት ግራ እስኪገባ ድረስ ሰላም የነበረው አማራጭ የክርስቶስ ማህበረሰብ ነበር። እዚህ አንዱ የማንነት ጥያቄ ነው። ገዢው ማንነት በዚህ ምድር ላይ እስካለን ድረስ በክርስቶስ ያገኘነው ማንነት ነው እና ትልቁ የማንነት ቀውስ ገጥሞናል። አንደኛው እንደ ቤተክርስቲያን። እሺ ሁለተኛው ደግሞ የተልእኮ ቀውስ ገጥሞናል። ለምንድን ነው በዚህ ምድር ላይ ቤተክርስቲያን ያለችው? እና ተልእኮዋ ደግሞ የሚወጣው ከዚህ ከእግዚአብሔር ቃል ነው እንደምናውቀው። እና ይሄ እግዚአብሔር ቃል በጣም ወደ ጎን ወደ ጠርዝ ላይ የቆመበት ሰው እንደፈለገ የሚናገርበት ማንም ተናጋሪ የሆነበት ሚዲያ ያለው ሁሉ ተናጋሪ የሆነበት ተጠያቂነት የሌለበት
እና ይሄ በጣም ትልቅ ተግዳሮት ነው ትልቅ ቀውስ ነው የተልኩ ቀውስ ማለት ነው ቤተክርስቲያን ለምንድን ነው ያለችው በዚህ ምድር ላይ ያለችው ለምንድን ነው ጌታ የገሃነም ደጆች አይችሏትም ብሎ ሲያቋቁማት ሲመሰረታት ለምንድን ነው የመሰረታት ወደ ዓለም ሁሉ ሂዱ ሲል ለምንድን ነው ይሄን ያደረገውና ይሄ ቤተክርስቲያን ተልኳ ምንድን ነው የሚለው ፍተሻ ያስፈልጋል እና ሁለተኛው ከዚህ ጋር የተገናኘ ከተልኮ ጋር የተያያዘ ነው እና ሶስተኛው ደግሞ የአንድነት ጉዳይ ነው እና ቤተክርስቲያን የአንድነት ጥያቄ በጣም ትልቅ ቻሌንጅ ነው እንደምናውቀው በአሁኑ ወቅት የወቅቱ የቤተክርስቲያን ትልቁ ተግዳሮት የአንድነት ጥያቄ ነው እንደምናውቀውና እንደዚህ ነገሮች ናቸው አንድ ላይ ተያይዞ ቤተክርስቲያን እየጎዱ ያሉት ነገርና የጋራ የሆነ ድምጽ የለንም እንደምታውቀው ስለ ቤተክርስቲያን ስለ ክርስቶስ የኢትዮጵያ ወንጌላዊት ቤተክርስቲያን አንድ ድምጽ አላት ወይ? በየትኛው ጉዳይ ላይ በወንጌል ጉዳይ ላይ ሊሆን ይችላል አገርን በሚመለከቱ ማህበራዊና ፖለቲካዊ ጉዳዮች ሊሆን ይችላል በሞራል ጉዳይ ሊሆን ይችላል በስነ ምግባር ጉዳይ ሊሆን ይችላልና አንድ የአንድነት ጥያቄ ትልቅ ፈተና ውስጥ ይገባበት ጊዜ ነው። አንድ ነገር ባጭር አስቀምጠን ሄድ እነዚህ ችግሮቿ ናቸው ተግዳሮቶቿ ናቸው። ቅድምም እድሎችን ስናነሳ ቤተክርስቲያን ድምጽ የመሆን እድሎች አሏት ግን ምን ያክል ተጠቅማበታለች የሚለውን አነሳ ለሆነም እሱን እየነካካነው ነው። ለዚህ ተግዳሮት ያበቃን በቂ ምክንያት የመንስኤው መንስኤ ምንድን ነው? እንደው አንድ ነገር ምክንያቱም ብዙ ስራዎች ያንተ ጥናት ላይ ነው ለዚህ ነው ያንዳንዱን ነገር አንድ ሁለት ብለህ ነው የምታስቀምጠው ምክንያቱም አንተ የጥናት የምርምር ሰው ነህና ቤተክርስቲያን ተገቢውን ሚና እንትን እንዳትወጣ ለምሳሌ ድምጽ ከመሆን አንጻር ለፍትህ ሊሆን ይችላል ለሰላም ሊሆን ይችላል ለሞራል ሊሆን ይችላል ራሱ ለወንጌል ሊሆን ይችላል የራሷን ህልውና ለመጠበቅ ሊሆን ይችላል በአንድ ላይ እንዳትቆም ያደረጋት በቂ የሆነ መንስኤና ከራሷም አልፋ ደግሞ ለማህበረሰቡ ድምጿ እንዳይሰማ እንደሌለች እንድትሆን ያደረጋት የቁጥር ጉዳይ አስቸጋሪ ነው። ስለአንተ ስንጫወት ብዙ ነገር አንስተናል። አሁን ዝም ብሎ የሚባለው መቼ እንደተቆጠረ ወይም በየትኛው ዳታ እንደሆነ እንዳለልተውና ግን 30 ሚሊዮንን ይላል እኔም ከበላለሁ 30 ሚሊዮን ደስ ይለኛል ነን አይደለንም እሱ እንግዲህ በዳታ ይረጋገጥ ግን 30 ሚሊዮን እንወሰደውና የኢትዮጵያ ቤተክርስቲያን የ30 ሚሊዮን ህዝብ ያክል ድምጽ አላት ወይ ተሰማለች ወይ መኖሯ በራሱ ይታወቃል ወይ እንዴስ ያደረገን ምክንያት ምንድነው? ብዙ ምክንያቶች አሉ ግን የምክንያቶቹ ሁሉ ዋነኛ አድርጌ የማስበው የደቀ መዝሙርነት እጦት ነው እና ጌታ ቤተክርስቲያን ሲልካት እኔ ያስተማርኳችሁ ሁሉ እያስተማራችኋቸው ምን አድርጉ ያለው ደቀ መዛሙርት ያድርጓቸው ቅርብ ጊዜ አንድ ጥናታዊ ጽሑፍ አቅርቤ ነበር እና አሁን ያነሳውን ጥያቄ በአፍሪካ ደረጃ ተነስቶ ነበር እና የአፍሪካ አሁን አፍሪካ የዓለም የክርስትና ማዕከል ሆኗል። አብዛኛው ክርስቲያን ህዝብ አሁን ያለው በአፍሪካ ውስጥ ነው። አፍሪካ ውስጥ ነው እና በኋላ እንድታነሳልኝ አላቀት ተከትላለ ዶክተር ግን የአፍሪካ ክርስትና እንግዲህ እኛም እነሱን ተከላከለናል ከባህላዊ ክርስትና ጋር አልተከላከለም ወይ? በርግጥ የአፍሪካ ክርስትና የመጽሐፍ ቅዱሱ ክርስትና ነው ወይ? እሱንም እንደው ግን መንገር እንድትሄድበት ነው። በቁጥር መጀመሪያ ስለ ቁጥሩ ነገር እና በስታቲስቲክ በጥናት የተደገፈ ነው። ሁለተኛ በዚህ ውስጥ ደግሞ አሁን የአፍሪካ ቤተክርስቲያን እድገት ውስጥ የኢትዮጵያ ቤተክርስቲያን ነው በጣም ትልቅ አደጉት ከሚባሉት የክርስትና ማዕከል አንደኛው አገራችን ናት እና አሁን በዓለም አቀፍ ደረጃ የኢትዮጵያ የወንጌላውያን ቁጥር 10ኛ ነውና በአለም ላይ ትልቅ ከሚባሉት እንቅስቃሴ በአለም ላይ 10ኛ ነው እና ይሄ
ተመስገን ምንልበት እግዚአብሔር ምክንያቱም በዚህ ውስጥ ከነ ድካሞ እግዚአብሔር እንጃለ ከነ ድካሞ ከነ ምናንሳቸው ተግዳሮቶች ጋር አብሮ እግዚአብሔር የሚሰራው ስራ አለ። ስለዚህ ኢትዮጵያ በጣም ትልቅ ኃላፊነት አለባት ለአፍሪካ ብቻ ሳይሆን አሁን እግዚአብሔር በሚሰራው ዓለም አቀፍ የወንጌል ስራ ውስጥ ትልቅ ድርሻ አላት። ብናስተውል ብናስብ ይላልን እድሏልና እና ምን ማለት ነው የሚለውን ብናስብ ቁጭ ብለን ብናስብ እንደ አገር ብናስብ በአገር ደረጃ ብናስብ በአፍሪካ ደረጃ ብናስብ እና ደግሞ ድንበር ዘለል የተልእኮ አግሎት ብናስብ የኢትዮጵያ ቤተክርስቲያን ትልቅ እድል እግዚአብሔር ሰጥቷታል። ትልቁ ጥያቄ ግን ይሄ ቁጥር የህይወት ጥራትን ያካትታል ወይ የሚለው የሁላችንም ተአማኒነት ያለው ምላሽ ይፈልጋል። ኦነስት መሆን አለብን ለራሳችን እና እኔ ስመለከት ትልቅ ክፍተት በአፍሪካም ደረጃ በኢትዮጵያም ደረጃ የህይወት ጥራት ትልቅ ችግር ውስጥ ገብተናል። ሌላው ያስተምሩ ጥራት ነው። ጌታ ደቀ መዝሙር እንድናደርግ እሱን የሚመስሉ ልጆች እንድታፈራን ቤተክርስቲያን የተጠራችው ክርስቶስን የሚመስሉ እና አሁን ያለውን በአፍሪካም ደረጃ በኢትዮጵያም ደረጃ ያለውን የአመራር ቀውስ ስንመለከት መንፈሳዊ ቀውስ ስንመለከት የስነ ምግባር ቀውስ ስንመለከት የሞራል ቀውስ ስንመለከት በደቀ መዝሙርነት ተልእኮ ላይ ቤተክርስቲያን ያላትን አናሳ ስፍራ ያሳያል። እዚህ በባህሪ ለውጥ የለንም ያው ነን። እዚህ ቁጥራችን የዲሞግራፊ ጉዳይ ብቻ ሆኗል፣ የስታቲስቲክስ ጉዳይ ብቻ ሆኗል። እና ይሄንን ቁጥር ወደ ተልእኮ ወደ ቅድስና እግዚአብሔርን ወደምትመስል ቤተክርስቲያን የማሳደግ ትልቁ አደራ ያሁኑ አደራ ይሄ ነው። ወንጌልን ከመስበክ ጋር አንድ ላይ እኩል እድል እግዚአብሔር የሰጠን በእጃችን ላይ የሰጠን ይህንን የእግዚአብሔር ሕዝብ በእግዚአብሔር ቃል መመገብ ለወንጌል ተልእኮ ማዘጋጀት እግዚአብሔርን በመምሰል እንዲያድግ መርዳት ይህ ትልቁ የቤተክርስቲያን መሪዎች ትግል የወቅቱ ፈተና ሆኖ ነው ያየሁት እና ያለፉት ከደርግ ውድቀት በኋላ ማለት ነው እና እንደ ፈረንጆቹ አቆጣጠር 1974 ላይ የኢትዮጵያ ወንጌላዊት ቤተክርስቲያን ቁጥር ወደ 2.4% ነበረ። ከ2.4 እስከ 4% ነበር ማክሲሙም እና አሁን እስከ 5% እንደሚደርስ ይገመታል። ምናልባት የህዝብ ቁጥር የሚደረግ ከሆነ ያ ቁጥር ይጨምራል ብዬ ነው የምገምተው። ግን ያ ቁጥር የኢትዮጵያን ችግሮች በመፍታት አንጻር በጽድቅ ተጽዕኖ አንጻር ኢትዮጵያ በገጠሟት ፈተናዎች ላይ ቤተክርስቲያን ሊኖራት የሚገባትን የጽድቅ ተጽዕኖ አሳንሶታል። ምክንያቱም የህይወት ጥራት ስለሌለን ነው አንደኛው። ሁለተኛው የአስተምሮ ችግር ስለገጠመን ነው በቤተክርስቲያን ውስጥ። እነዚህ ሁለቱ ነገሮች የወቅቱ የቤተክርስቲያን ተልእኮዊ ተግዳሮቶች ናቸው። እነዚህ በጣም በጣም ማሰብ አለብን። ምክንያቱም እኛ ከዓለም ካልተለየን የሃይማኖት ልብስ ብቻ እየለበስን ከሆነን በሌሎች አፍሪካ አገሮች የምንመለከተው አይነት ክርስትና፣ አዲስ አይነት ክርስትና በወንጌላዊ ስም ያለ ግን ዓለማዊነት እና ምናልባት ከብዙ አክብሮት ጋር የእንግሊዝኛውን ቃል ለመጠቀም ኢቫንጀሊካል ኖሚናሊዝም እና ወደዛ አይነት ነገር ውስጥ እንዳንገባ እንዲያውም ወደዛ እየገባን ነው እንድል የሚያደፋፍረኝ ከብዙ ትትና ጋር የሚያደፋፍረኝ በጣም ብዙ ምልክቶች አሉ፣ ሲምፕተምስ አሉ። እና እነዚህን ቤተክርስቲያን በጣም በጣም አጥብቃ ልታስብበት ይገባል። አንድ ስብሰባ ነበረኝ ከመንፈሳዊ አመራሮች ጋር መጠነኛ ስብሰባ እና እዛ ላይ አንድ ነገር ተነሳ። የኢትዮጵያ ወንጌላውያን አማኞች ዛሬንና ነገን ሊቀይስ የሚችል ሐሳብ ያለው መንፈሳዊ መሪ እጥረት ገጥሟቸዋል የሚል ውይይት ነበረ። ዶክተር ግርማ ይህን ሐሳብ ይጋራዋል?
እንዴ መቼስ ራሴን ማየው እንደ ባንድም ቢላም በኩል አሁን ባለው ኢትዮጵያ ወንጌላውያን እንቅስቃሴ ውስጥ ትንሽ ድምጽ እንዳለው ሰው ነው ማየው እና እንደ ምእመን ብቻ ሳይሆን እንደ መሪም ነው ራሴን ማየው ለዛም ነው ምን ነገር በዚህ አንጻር የኔ ችግር አብሬ ይጋራለሁ እና እንደነገርኩ ቤተክርስቲያን ትልቅ አደረ አለባት ጳውሎስ 3 አመት ሙሉ ኤፌሶንን አገልግሎ ከ3 አመት በኋላ ሲመለስ የቤተክርስቲያን መሪዎችን ጠርቶ ምንድነው ያለው የክርስቶስ ኢየሱስን አካል እንዲጠብቁ ከሐሰት ትምህርት እንዲጠብቁ ከሞራል ቀውስ እንዲጠብቁ ከስነ ምግባር ቀውስ እንዲጠብቁ እንዲያውም በመሳይን ሲናገር ይጠቅማቸዋል ብዬ ያሰብኩት ሁሉ ከመናገር ወደኋላ አልኩም። እንዲያው በየቤቱ እየተዟወረ ይሄን ነገር ይናገር እንደነበር እንመለከታለን ተሰናብቶ ከኤፌሶን ሲወጣ ማለት ነው። እና በአንድ በኩል መሪዎች እኔን ጨምሮ በዚህ በኩል ህዝባችንን በሚገባ የእግዚአብሔርን ቃል ባለመመገብ በአመራር ምሳሌ ባለመሆን በህይወታችን ምሳሌ ባለመሆን እርስ በርስ ባለን ግጭት ደግሞ በግጭት አፈታት በኩል ግጭቶቻችን አንዳንድ ጊዜ የመንግስትን ዳኝነት እስኪጠይቁ ድረስ የገባንበት የአመራር ቀውስ በወንጌል ጽህና በአስተምሮ በኩል የኢትዮጵያ ወንጌላዊ ቤተክርስቲያን ስትጎዳ ህዝቡ ህይወቱ ሲሰረቅ ነው ብዙ ያመቻመቻች ናቸው ኮምፕሮማይዝ ያደረግናቸው እንደዛ ወቅቶች አሁን ኮስት ያደረጉን ያሉት እና በዚህ አንጻር የጋራ ኃላፊነት አለብን ሁላችንም እና አንዱ የጋራ ንሳ መግባት አለብን በዚህ ጉዳይ ላይ የእግዚአብሔርን ህዝብ አደራ ጴጥሮስም ሲናገር ለመሪዎች አደራ ብሏል ቤተክርስቲያን አደራ ናት የኛ አይደለች ባለቤት አላት ባለቤት አላት እና የሱ እንደራሴ ነው እንደራሴ ማለት ያው እንደሱ ሆና ምታገለግላት እንዲያውም እንግሊዝኛው ቃል ቪከር የሚለው ቃል በክርስቶስ ስር ያለ እረኛ ማለት ነው ማለት መሪዎች ሁሉ ጊዜ ማሰብ ያለባቸው የክርስቶስ ተቀጥያዎች አይደለንም እኛ ከበጎቹ መካከል ተመርጠን በአመራር ቦታ የተቀመጥን ስለዚህ በዚህ አንጻር በጣም የቤተክርስቲያን መሪዎች ልንሳህልን ገባባችሁ ይገባና በአንድ በኩል ለትውልዱ መንፈሳዊ ቀውስ እና ውድቀት የሞራል ውድቀት የስነ ምግባር ውድቀት ቀደም እንዳልኩት አንዱ አስተዋጽኦአችን የኛ ያመራር ቀውስ የፈጠረው ክፍተት እና በዚህ በኩላችን ተጠያቂነት አለብን በእግዚአብሔር ፊት በትውልዱ ፊት እርቅና ሰላም በቅዱስ ቃሉ እይታ ምን ማለት ነው? ይሄን ባጭሩ ብታሳየን። ከዚህ ተነስተ ደግሞ በዚህ ሀገራዊ እርቀ ሰላም ጉዳይ የቤተ ክርስቲያን ድርሻ እና ተገቢ ሚናዋን ተወጣለች ወይ? ይሄን ደግሞ እንዳታደርግ ተግዳሮቷ ምንድናቸው? እንግዲህ ዛሬ ተግዳሮት ላይ ስለምናወራ ተግዳሮት የሚል ቃል ደግሜ ያነሳለሁ። እስኪን ሐሳብ ነው እንግዲህ አሁን በዚህ ወቅት ኢትዮጵያ የመጣውበት ምክንያት ይሄ አጀንዳ ነው እና በዚህ ጉዳይ ላይ አስተዋጽኦ ለማድረግ ነው የመጣሁት እና ስለ እርቅና ሰላም ስናስብ እርቅና ሰላም የሚያስፈልጋቸው ነገሮች ግጭቶች ሲኖሩ ነው ነው ቀውሶች ግጭቶች ሲኖሩ እና ቤተክርስቲያን ስለ ሰላምና እርቅ ስታስብ ግን የፖለቲካል ፕሮግራም አይደለም የምታወራው አይደለም አይተበቅባትም አው ምንድነው ማሰብ ያለብን ወደኋላ ተመልሰን መጽሐፍ ቅዱስን ትንሽ ማሰብ ያስፈልጋል መጽሐፍ ቅዱስ 3 ዋና ዋና የእግዚአብሔርን ግላጭ ወይንም ራሱን የገለጠበትን መንገድ እና ያለ መጽሐፍ ቅዱስ ላይ የመጀመሪያው እግዚአብሔር በፈጣሪነት ራሱን ገልጧል ዓለም ዝም ብሏል ለሚመጣው እግዚአብሔር ፈጥሯል በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል እዚህ እግዚአብሔር ፈጣሪ ነው ማለት ነው እዚህ እግዚአብሔር ሲፈጥር ደግሞ ምዕራፍ 1 እና 2 ለዘፍጥረት ላይ እንደምንመለከተው ሰላም ነበር ምድር ሰላም ነበረች ሰው ሰላም ነበረው ሰው ከእግዚአብሔር ጋር ሰላም ነበረው ሰው ከተፈጥሮ ጋር ሰላም ነበረው ሰው እርስ በርሱ ሰላም ነበረው
ዘፍጥረት ምዕራፍ 1 እና 2 ምን መለከተው ይሄን ነው ምዕራፍ 3 ላይ ግን ትልቅ ስብራቱን እንደምናቀ እና ያ የእግዚአብሔር ሰላም ምናልባት የዕብራይስጡን ቃል ለመጠቀም ሻሎም የሚለው ሁሉ ሙሉነት ያለበት እረፍት ያለበት ያልተናወጠ በረከት ያለበት ያረፈ ፍጹም የሆነ ሰላም ማለት ነው ተናጋ በሚያቱ ባጣት ብቻት እንደምናቀ ምዕራፍ 3 ትልቅ ስብራት ከዘፍጥረት ምዕራፍ 3 በኋላ የሰው ልጅ ታሪክ በሙሉ ችግሮቹ የሚቀዱት ከዛ ስብራት ውስጥ ነው። የኢኮኖሚ ችግር ብትል፣ የፖለቲካ ችግር ብትል፣ ማህበራዊ ችግር ብትል፣ እነዚህ ነገሮች በሙሉ የሚቀዱት ከዛ ውስጥ ነው። መነሻው እሱ ነው። ምክንያቱም የሰው ልብ ነው መጽሐፍ ቅዱስ ሲናገር ያ ክፍል ሲያልቅ የሰው ልብ በጣም እጅግ ክፉ ነው ይላል። ማለት ለክፋት የተዘጋጀ አልፎ የተሰጠ ነው። ስለዚህ የህብረተሰብ ስብራቶች በሙሉ የሚቀዱት ከዚህ ስብራት ውስጥ ነው። ከዋናው ከትልቁ ስብራት ከኮዝሚክ ከሆነው ከዚህ ዓለም አቀፍ ከሆነው ስብራት ፍጥረትን የፍጥረትን ስምረት ሰው ከእግዚአብሔር ጋር ያለውን ሰው እርስ በርሱ ያለውን ሰው ከራሱም ጋር ያለውን ሰላም ያናጋ ስብራት ትልቅ ስብራት ነው። እና ሌሎች ፖለቲካ ፕሮግራሞች ሌሎች ሃይማኖቶችም እየሞከሩ የሚጥሩት ያለው ነገር ይህንን ስብራት እንዴት እንጠግን ነው እንዴት ሰላም እናምጣ ነው። እና በዚህ ቤተክርስቲያን ምንድን ነው ድርሻዋ ስንል ከእግዚአብሔር ከራሱ ነው የምንመለከተው። እግዚአብሔር ምን አደረገ? በሁለተኛ ደረጃ በመጀመሪያ በፈጣሪነት ራሱን ገልጧል። ከዛ በሁለተኛ የተገለጠው ምንድን ነው? በአዳኝነት አዳም ሲወድቅ አዳም ሆይ የት ነህ ብሎ ፍለጋ ሄደው እግዚአብሔር ነው ያ እግዚአብሔር የተበላሸውን ነገር የማስተካከል አጀንዳ እግዚአብሔር ይዞ ተነሳ። ሶስተኛ ደግሞ ተበላሽቷል፣ ነገር ተበላሽቷል። በኃጢአት ምክንያት ቀውስ ሆኗል። ፖለቲካው ተበላሽቷል፣ ኢኮኖሚው ተበላሽቷል፣ የሰው መስተጋብር ተበላሽቷል። ከዛ ጊዜ ጀምሮ ዓለም በነውጥ ውስጥ ነው ያለችው፣ ሰላም አታለች። ለዚህ ነው እርሱ ሰላማችን ነው ብለን የምንሰብከው። ያንን ሰላም ነው ክርስቶስ በመስቀል ላይ ያመጣልን። እዚህ እግዚአብሔር አሁን በአዳኝነት ሲገለጥ በዚህ የአዳኝነት የራስ ግላጭ ውስጥ ክርስቶስ ኢየሱስን መካከለኛ አድርጎ አምጥቶታል። የመስቀሉ ስራ ማለት ነው። ስለዚህ ክርስቶስ በመስቀል ላይ በሞተ ጊዜ ምን እንደሚሆነው ሰላም ሆነ ማለት ነው። ምን አይነት ሰላም? ከእግዚአብሔር ጋር እርስ በርስ ሰላም ሆነ። ለዚህ ነው ጳውሎስ ሲናገር የማስታረቅን ቃል በእኛ አስቀመጠ ብሎ የሚናገረው። ምክንያቱም እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታረቅ ነበር ይላል የጌታ ቃል ሲናገር። እዚህ አሁን ደግሞ የምንጠብቀው ተስፋ አለ። እግዚአብሔር አሁን በምን ይገለጣል? ካሁን በኋላ በምንድን ነው የሚገለጠው? በፍጥረት አዳሽነት ይገለጣል። ማለት ቤተክርስቲያን የነገረ ፍጻሜ እምነት ማህበረሰብ ናት ማለት። ስለዚህ ጌታ ይመለሳል። ስለዚህ የዓለም የመጨረሻ ትድግና ኃጢአት የሌለበት፣ ሞት የሌለበት፣ ሴጣን የሌለበት፣ እነዚህ በሙሉ የተወገዱበት ፍጹም ሰላም ያለበት መንግስት እንጠብቃለን። ዘፍጥረት ምዕራፍ 1 ቁጥር 1 ሲጀምር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ይጀምራል። ዮሐንስ ራእይ ደግሞ ሲያልቅ ምዕራፍ 1 ላይ እነሆ አዲስ ሰማይና አዲስ ምድር አየሁ ይላል። በእነዚህ ሁለት ማዕቀፎች ውስጥ ነው እርቅና ሰላም የተያዘው። ይሄን ማለታችን ነው። በአገራችን ታዲያ ምን ማለት ነው? ቤተክርስቲያን ስለ እርቅ ስታስብ፣ ስለ ሰላም ስታስብ ቤተክርስቲያን ምንድን ነው ያላት መልእክት? ሁለት መልእክት ነው ያላት። አንደኛው በዋነኛነት ያን ሰው ያጣውን የእግዚአብሔርን ክብር ክርስቶስ እንደመለሰ በክርስቶስ እርቅ እንደሆነ ጳውሎስ ለዚህ ነው እነዚህ እግሮች የሰላም እግሮች ያማሩ ናቸው ብሎ የሚናገረው። የምዕራፍ 10 ላይ ከኢሳይያስ ላይ ምዕራፍ 52 ላይ ያንን ጥቅስ ወስዶ ነው የሚናገረው። እነሆ ንጉሥሽ ነግሷል የሚሏት ነው፣ አበሳሽ ተወግዷል የሚሏት ነው፣ ኃጢአትሽ ይቅር ተብሏል ብሎ የሚያውጁ እነዚህ የሰላም እግሮች ያማሩ ናቸው ይላል። እዚህ የቤተክርስቲያን ዋና በቀዳሚ ጥሪዋ ይህንን ሰላም ማወጅ ነው። ይህን ሰላም ስታውጅ ቤተክርስቲያን ይሄ ሰላም ምን አለው? ማህበራዊ እንድምታ አለው፣ ፖለቲካዊ እንድምታ አለው፣ ኢኮኖሚያዊ እንድምታ አለው፣ ግንኙነታዊ እንድምታ አሉት። ምክንያቱም ኃጢአት የግለሰብ ጉዳይ ብቻ ሳይሆን ማህበራዊ እንድምታም አለው። ኢኮኖሚያችን የሚታመሰው፣ ፖለቲካችን የሚታመሰው፣ አገር የምትናወጠው ከነዚህ ነውጦች ሁሉ ጀርባ ክፉ የሆነ በኃጢአት የተለወሰ የሰው ልብ ስላለ ነው።
አንድ ጊዜ የአሜሪካው ፕሬዝዳንት ጆርጅ ቡሽ ጁኒየር ሁለተኛው ማለት ነውና ስለ አሜሪካ የሰላም እጦት ስለ አሜሪካ የመስተጋብሩ ስብራቶች በተለይም በጥቁር ማህበረሰቡና በነጭ መካከል ለረጅም ጊዜ ያለው ስሌቨሪ ምን ይበባሪ አስተዳደር ከተወገደ በጣም ብዙ አመት ሆኖታል። ግን አሁንም አሜሪካ የተከፈለች ሀገር ናት። አሳሰበውንም አለ አሁንም አለ። ስለዚህ ዲሞክራሲን ነገር ለማስወገድ አልቻለም ተብሎ ተጠየቀ። ያ በጣም የተናገረው ነገር በጣም ነው የገረመኝ። ምን አለ? መንግስት ህግ ማውጣት ይችላል አለ። ሰብአዊ መብቶችን እንዲከበሩ የሚያስችሉ አዋጆችን ማውጣት ይችላል አለ። ግን መንግስት ሰው እንዲዋደድ ማድረግ አይችልም አለ። እንድንዋደድ ማድረግ አንችልም። ህግ ጥቁሩና ነጩን አንድ ወንበር ላይ ያስቀምጣል። አንድ አውቶቡስ ላይ እንዲሄዱ አድርጓል። ድሮ የውሃ መጠጫቸው እንኳን የተለያየ ቦታ ነበር። አሁን ግን ያ ሁሉ ፈርሶ እንዲጠጡ ይደረጋል። ግን ሰው እንዲዋደድ ያደርጋሉ ነው? ህግ እንዲዋደዱ አያደርግም። ይሄ አደራ የተሰጠው ለቤተ ክርስቲያን ነው። ጥቁሩና ነጩን የሚያስቀምጠው በአገራችን አውድ ማለት ነው። በአገራችን አውድ ደግሞ ከ80 በላይ ብሔሮች ያሉባትን አገር ሰላም እንዲኖራት ማድረግ የሚችል ፖለቲካል ፕሮግራም አይደለም። ይሞከራል። በዛ ተቃውሞ የለብኝም። መንግስትም በዚህ ጉዳይ ላይ የሚደክሙ ወንድሞች እህቶች ሊደገፉ ይገባል። ግን ቤተ ክርስቲያን ናት የመጨረሻው የእውነተኛ ሰላም የእርቅና የሰላም መንበርነት አደራ ያለው ቤተ ክርስቲያን ነው። የቤተ ክርስቲያን ኃላፊነት ነው። እዚህ ጋር አንድ ነገር ላንሳታ። ቤተ ክርስቲያን እንኳን የሰላም ምንጭ ልትሆን መች ራሷስ በሰላም አለችና ነው? መች የውስጧን ችግር ከቃሉ አንጻር መች ፈታችና ነው? ያልታረቀ አስታራቂ አይደለችም እንዴ የኛ ሀገር ቤተ ክርስቲያን? ዶክተር ግርማ ማስታረቅ ትችላለች? ረጅም ጊዜ በዚህ ኤሪያ ላይ ሰርተሃል፣ ብዙ ጥናት አድርገሃል፣ ረጅም አመታቶችን የኢትዮጵያ ቤተክርስቲያን አገልግለሃል። አሁን የኢትዮጵያ ቤተክርስቲያን በእግዚአብሔር ፊት እዚህም እኔንም አንተንም በሚመለከቱ ፊት ማስታረቅ ትችላለች ብለህ ታምናለህ? እኔ ተስፋ አለ ነው የምለው። ምክንያቱም እግዚአብሔር ነው። በእግዚአብሔር ተስፋ አለ ነው። ኢቭን በቤተክርስቲያን ማለት ነው። አዎ፣ ግን በእግዚአብሔር ተስፋ አለ። እኔም ተስፋ አደርጋለሁ በእግዚአብሔር። አሁን እኔ የምፈልገው ዛሬ ከዶክተር ግርማ ጋር ሳወራኔ፣ ዶክተር ግርማ አማኝ ነህ፣ ክርስቲያን ነህ፣ መንፈሳዊ ሰው ነህ። ይህን ሁሉ አልረሳሁም። እኔ ግን አንተን ሌላውንም ዶክተር ግርማ ማውራት እፈልጋለሁ። ኤክስፐርቱን ዶክተር ግርማ፣ ምርምሮችን የሰራው ኢትዮጵያ ቤተክርስቲያን ላይ ዶክተር ግርማ፣ ችግሮችን አብጠርጥሮ የሚያውቀው ዶክተር ግርማ በዛኛው አንግል እስኪ ይናገር። ምክንያቱም አንዳንዱ ነገር በመንፈሳዊ ስም እንዳይሸፈን እውነቱን ፍርጥ አድርገን እንናገረው። ይህም በራሱ መንፈሳዊ ስለሆነ ይሄ ኦነስት ጥያቄ ነው። አንዱም አሁን በመጣሁበት ጊዜ ለቤተክርስቲያን መሪዎች ባቀረብኩት ጥናታዊ ጽሑፍ ላይ የተናገርኩት ነገር እንግዲህ ኢትዮጵያ የእምነት ማህበረሰብ አገር ናት። እውነት ነው። እና የተከበረችው የኦርቶዶክስ ቤተክርስቲያን ሙስሊም ወንድሞቻችን እህቶቻችን፣ የወንጌላና ቤተክርስቲያናት አንድ ላይ በጋራ ድንበር ላይ ብንቆም ማለት ነው ልዩነቶቻችን እንዳሉ ሆኖ፣ በአስተምሮ ጉዳይ በተለያዩ ጉዳዮች ላይ ያሉ ልዩነቶች እንዳሉ ሆኖ፣ ግን በጋራ ጉዳይ ላይ ይችን ሀገር በሚያናውጡ የጋራ ጉዳዮች ላይ ለምሳሌ በሰላም ጉዳይ ላይ፣ ስለ ሰው ክቡርነት፣ ስለ ሰብአዊ መብት፣ ስለ ህፃናት ጉዳይ ይች ሀገር የ70% ከ30 ዓመት በታች ወጣት ያለባት ወጣት ሀገር። ስለዚህ ይህ ህዝብ አሁን ያለው ትውልድ የሚቸግረው አባቶቻችን እኔን ጨምሮ በትንሹ በፈጠርነው ችግር ነው። ይህ ችግር የወረሰ ትውልድ ነው። ችግር የፈጠረ ሳይሆን በዛ ውስጥ ደግሞ የችግሩ አካል ሆኖ መፍትሄ በማፈላለግ ውስጥ በስብራት ውስጥ የሚያልፍ የሚታገል ህዝብ ነው። ስለዚህ በዚህ አንጻር እኔ የኢትዮጵያ ወንጌላዊት ቤተክርስቲያን ብቻ ሳይሆን የእምነት ማህበረሰቡን በዚህ ጉዳይ ላይ በጣም ትልቅ
ኃላፊነት እንዳለበት በዚህ አጋጣሚ ማስተዋወስ ፈልጋለሁ። ምክንያቱም እችን አገር እግዚአብሔር እንድንኖርባት ሰጥቷል እና ያ አገር ሰላም ማለት የሁላችን ሰላም ሰላም ከሌለ ቤተክርስቲያን ማገልገል አትችልም መኖር አትችልም ከጎረቤት ጋር ሰላም ከሌለ መኖር አትችልም። ይህ ሰላም ጉዳይ በጣም ትልቁ ጉዳይ ነው። ይሄ ሰፋ ስናድርግ በዚህ ጉዳይ የወደቀችው የእንግዳይት ቤተክርስቲያን ብቻ አይደለችም ማለት ነው። ሁሉ የእምነት ማህበረሰቡ በሙሉ በዚህ ጉዳይ ላይ ወድቋል። ድካማ ሳይታ እኛ በእኛ አንግል ስለምን በእኛ ጻደቡ ስንመጣ ወደዛ ይመጣ ወደኛ ስንመጣ ደግሞ እኛ የበለጠ ኃላፊነት አለብን። ቢያንስ በሁለት ምክንያት አንደኛው የእግዚአብሔርን ቃል የተሻለ እናውቃለን ብለን እናስባለን። ደግሞ አነሰን በዛም የወንጌል ታሪካችን ውስጥ እሱ አባቶች ዋጋ የከፈሉበት እምነት ላይ ተረከበ እስር ቤት የገቡአሉ። አሁንም በህይወት ያሉ አባቶች አሉ በጣም እናከብራቸው የክርስቶስ ኢየሱስን ስቃይ የተሸከሙ ለዚህ ቤት የደከሙ አባቶች እና እናቶች አሉባት ምድር ናት። ግን በቀደም ለነበሩት መሪዎች ያልኳቸው እናዚህ ማለት ፈልገው ቁጥራችን 25% እንኳን ቢሆን ማለት ነው የኛ ችግር ብቻ ቢፈታ የ25% ችግር ብቻ ቢፈታ ያገራችን 25% ችግር ተቀለለ ማለት ነው። ምክንያቱም አገራችን ባለችበት ብዙ ፍርጀ ብዙ ስብራትና ነውጥ ውስጥ የኛ የርስ በርስ ግጭት የሞራል ቀውስ ነው ለህዝብ ሀዘን ይሆንበት ስብራት ይሆንበት ምክንያት ያገራችንን ሸክም የበለጠ አክብዶታል ያለውን የክፍፍል ጽልመት የበለጠ አጠንክሮታል። በዚህ አንጻር ቤተክርስቲያን ፌል አድርጋለች መነሳት አለባት። ግልድላለ አዋለ በንሳ ከተመለሰ ነው ለዲ ሁለት ጽንፍ ላይ የቆሙ ጌታዎች አሉ። አንደኛው ጌታችን ለዮሐንስ ራእይ ስላሉት ሰባቱ ቤተክርስቲያን ጽፍ ለአንደኛው ለኤፌሶን ኤፌሶን የሚወቅሳት በኦርቶዶክሲ ወይንም በአስተምሮ ጥራት ብቻ አይደለም በአስተምሮ ጥራት እንደውም ያመሰግናታል እና ያሰተኞችን ከማከላው አውጥታለች እና ለአስተምሮ ጥራት በጣም ከፍተኛ ትጋት ያደረገች ቤተክርስቲያን ግን በአንድ ትልቅ ነገር ደግሞ ትወቀሳለች በፍቅር ትወቀሳለች። እና ፍቅር የለም ማለት በኤፌሶን ቤተክርስቲያን ውስጥ መከፋፈል ነበር ማለት ነው። እውነት ነው ግጭትና ጸብ ነበር ማለት ነው ጸብ ነበር ማለት ነው። ሌሎቹንም ደግሞ ስንመለከት በወቅቱ ከነበረው የፖለቲካ አሰራር ጋር ጋብቻ የፈጠሩ ነበሩ። በወቅቱ ከነበረ የሞራል ቀውስ ጋር ጋብቻ የፈጠሩ ነበሩ። ማንነታቸውን ያጡ ቤተክርስቲያን ሁሉም ከዛ ውስጥ አብዛኛዎቹ ቤተክርስቲያናት ከፊላደልፊያ በስተቀር እና ምናልባት በሰርዲስ ጥቂቶች አሉን ከተባሉት በስተቀር ብዙዎቹ ተወቃሾች ነበሩ። የሚወቀሱበት ብዙ ምክንያት አለ። አንዳንዶቹ ባስተምሩ ጥሩ ይሆናሉ ግን በፍቅር ይወቀሳሉ። አንዳንዶቹ በሁለቱም ይወቀሳሉ። አንዳንዶቹ በባህሪ ይወቀሳሉ። አንዳንዶቹ በቅይጥ ሃይማኖትነት ይወቀሳሉ። አንዳንዶቹ በመከፋፈል ይወቀሳሉ። እና እንደዚህ ዮሐንስ ላይ የምንመለከታቸው አብያተክርስቲያናት የኢትዮጵያን ቤተክርስቲያንም በአንድም በሌላም በኩል የሚያንጸባርቁ ናቸው። አሁን ያለንበትን መስቀልቅል ያሳያሉ ብዬ የማስበውና በዚህ አንጻር ሀገራችን ባለችበት የእርቅና የሰላም ጎዳና ውስጥ ቤተክርስቲያን ሊኖራት የሚገባው ሚና ፍተሻ ያስፈልጓል። በጣም መመርመር አለበት መመርመር አለበት። እንግዲህ ተመልካቾች ከዶክተር ግርማ ጋር ጥልቁ ይት ያደረግን ነው። እዚህ ላይ ምናነሳቸው ሐሳቦች ሌላውን ለመክሰስ የሚደረጉትም ጥረቶች ለማሳነስ ሳይሆን እግዚአብሔርና ትውልድ ከኛ የሚጠብቀውን ከፍተኛ ኃላፊነት ለማስተዋወስ እንደሆነ ግንዛቤ እንዲወሰድ እንፈልጋለን። አያስፈልግም በጣም ሁላችንም አየ ሁሉም እኮ ትውልድ የራሱ የሆነ ብላይንድ ስፖት አለው። እና አሁን ወደኋላ ተመልሰን ታሪክን በደርግ ዘመን የነበረችው ቤተክርስቲያን ምንወቅስ በትዙ ደግል ይኖር ይችላል ይሆናል ከዛ ቀደም ስትል የነበረችዋን በንጉሥ ያገዘች የነበረችዋን ቤተክርስቲያን ድካሟንም ብርታቷንም መናገር እንችላለን። አሁን የኛ ዘመን ድካም የሚነበበው ወደፊት በሚመጣ ትውልድ ነው። ቀጣይ ትውልድ ነው ይመረምራል። እና በአንድ በኩል በእግዚአብሔርም በታሪክም የፍርድ ሚዛን ላይ ተቀምጠናል። ስለዚህ ግን አሁን ቀን ሳለን እንለዋለን። ቀን ሳለ ግን መመለስ የጋራ መመለስ ያስፈልገናል።
قوس بهاجراتين يالون زرفة بزو شجر إثيوبيا بمت لاينج جينا ونت مقبل أسفل الجال سويتش بكن بتعب بزو ما تومي قطار سويتش مي ما توبان هذا كان دامت بفيت بسمينو تورنت بتكرينا أقول رباش كل لوتشن أتقالي وما أكلي من جست إن زبالو هاي للاي بتدري رجوت ورنت عندنت سنة دوتش بمليوني مقطار صندا موتين نقرالو أهونم بورميا بامارا بشوا يتتكتك لوتشن بزيوست تقبلنو هل تقبلنو يبيت كريستيان لجوش يتساتفون 25% ما برسبو عقال ننسنل هي 25% ما برسبو عقال بيالبت عقابابي بزيكوس ويتتاكينو ويعتكينو إثيوبيا اللي تبتوني تهينو يمسلو عدسابا كتموست سلالة عنصاريو سلام سلالة منم يالتفت رمسلون كهونا راسا چنة تلالة دكتور إيهن هونيتا اندي تايوال مهي ييكان ويسألو ترسينو نا يتناثن يمرم مرقودي بچاسم يهيوتين بودينو بتكسياني نات أغري نات سلزي بسميت بعمرو بمنفس يزج يأغري نا يأغري بتكسيان كرتها يونجيل قطعي نبي زمن الله هني ملاله نا بزوج زي بقدر بيشي ثاك ما سات أسان نسوني أم بيرك هونيال كان سرنا عند بشتني ما يتنا عند هاكي ما يتي تلا يونا غروش ناتو كان سرو بشتني أولي قلوال هاكي موجن يا بشتني أو يمرمر نايم وياه أي تانو ميشلون يا درك اليوم سموتي موتال كترفوا ما يترفوا ميشلون أني دزانو مايو لا يبيتك سيان ميعجر مهمم مستعد لا بزي مكياه بزوم ملا لسالو بزوم سفالو ناكلو بلا سالي علو ميشلون يا درك اليوم نوانو من نشادرجي نا تصفى ما ترجعوا لزج أجر بيتكسيان أستاركي يتحركك أستاركي مهابرة سبديتون خال تحركك بيتكسيان أستاركي ما ناتشي كرمه متحرك على بعض متحرك على بعض كذي تام قرر سبز متحرك على بعض بيني أنا كاكل بتأم بزوس براتو تشل سومات بتأم كان ساعرة ماسة ولب بتأم نا أجرن بتمدك كتر يعني بير كراسي ملمت دمو ميايو بسينو كوبات نغنونا اغراچن ሁለት አመጽ የሞላበት አብዮቶች አካሄዳለች የመጀመሪያው እንደምናቀው የንጉስ ኃይለስላሴ በወደቁበት ጊዜ የንጉስ አገዛ ሲወድቅ እሱን ተከትሎ የመጣ አመጽ መር ፖለቲካ ሪዮታለም ነበር كشبر ونتشبر فارتوش برس برس بيتشت كزاد موه كدرك نار هابقار بتغنانيا ببزوشو تيرق فبات أقرنات إيجا أقر بوب جلدوفين بيبال زفاين يهي تيبيان يتابع سماجزي يهي برانا لداتو مونون يوك اللوي بلو يزفن بات أقرنات دوزينو That is Christmas. I was a cherub before Batham Dernat. And now, as I was a Tamazel, the Kachugger. I was a Maruchat, Tach Chagger, Lager, and Meter for Maruchat, Talich. If it's Sana Batu Tesedo, Batal was a Chizaman, Mastarakan, Yimichu, Bermim, Bamuacho, Lager, and Lalim Meterpo. ويتسيانا باتو چم تسدوال تسروال تغربوال تغلوال اللفيا
درجم دبو سيودك ليلا يامس عبيوت نبرة نا يهديك بام كبرك زي ما كنا نقول متام نا بزوجة تفجت أول نثنو يام تلك سبرات ونبن هيدو أهون سوستين يا دمو به أهون بعدين بيت بقول سجلنا من جست ليلا تلك أول نت حصل فنا ليش بست أول نت تعملوا بزو كوست يا درجات لأن أنا تسوق كبيرو بكمبيوتر ليس ليتي بتشتغل مسافة شلل كان سيروج ناتو تشاتي تشاتي تدفعوا بات مدرنات رجوزوتش وداشي تكذب بات مدرنات بلا أفريقيا غير من سماو كان زغنا نايت مولنا بتقديا يتكذب بات مدرنات لازم لأن كده نتلا ጦርነቱ ቢያበቃም ገና በሰው ልብ ውስጥ ጦርነቱ ሲተላለ አደረገ እስቲ በሰው ልብ ውስጥ ጦርነቱ ቀጥሏል ተቋማት አፍርሷል ኢኮኖሚያችንን ጎድቷል ማህበረሰብ ስብራት አምጥቶብናል ምንም ያተረፈው ነገር የለም እዚህ የፖለቲካ ሽግግሮቻችን በሙሉ አመጽ መር ፖለቲካ ሽግግሮች ናቸው በስብራት ውስጥ ነው ሁሌ እና ሁሌ ከዜሮ የምትጀምር ሀገር ናት እና ሰላማዊ ሆነ የስልጣን ሽግግር ተስፋ አድርጋለሁ እግዚአብሔር አይ ፕሬ ለዚህ ጉዳይ ጸልያለሁ እግዚአብሔር ይሄን በቃ እንዲነ እነዚህ ሁለት አገቶች እና ይሄ ሶስተኛ ጦርነት በቃ እንዲል ይሄ ገደብ እንዲሆን ከዚህ እንድንማር አላዋጡ እንዴት ነው ያንን ያላዋጣን መንገድ ድጋሚ ለምንድነው የምንሄደው ደጋግመን የምንሄደው በዚህ ማከል ደሞ ኢትዮጵያ ደሃ ከሚባሉት ሀገራት ማከል አንደኛው አናት የሚያልቁት የኛው ልጆች ናቸው የኛው ጻናት ናቸው እንዴ በጣም ሊታሰብበት ይገባል ይሄ ጉዳይ የመንግስት ጉዳይ ብቻ አይደለም የፖለቲካ ፓርቲዎች ብቻ ጉዳይ አይደለም ግን የእምነት ማህበረሰብ ጉዳይ ነው አይዋጣ አመጽ አይዋጣ ሚያወጣ ለሰላም መንገድና ምክክር ነው የሚያወጣ ለዚህ ነው ይሄን በጣም ማሰብ ያለብን በነዚህ ያምጽ አብዮቶች መካከል ደግሞ ኢትዮጵያ አትሊስት የደረስኩባቸው አራት ጦርነቶች አሰልፋለች ከሶማሊያ ጋር ልጅ ያለው አስተውሳለሁ ከኤርትራ ጋር ሶስት ጦርነት አሳልፈናል በደርግ መንግስት አሳልፈናል በኢህአዴግ መንግስት አሳልፈናል አሁን በብልጽግና ዘመን ደግሞ በሰሜን ክፍል በነበረው ጦርነት የኤርትራም ተሳታፊነት ነበር ያ ገና በጣም ብዙ ሂሊንግ ያስፈልጋል በጣም ብዙ ትግራይ ሰላም ያስፈልጋታል ኦሮሚያ ሰላም ያስፈልጋዋል ቤንሻንጉል ሰላም ያስፈልጋታል አገራችን በሁሉም አንፃር ሰላም ያስፈልጋታል ስለዚህ እንዴት አድርገን ነው በዚህ እነዚህ ስብራቶች በበዙባት ምድር ውስጥ ቤተክርስቲያናውን ያለችበት ውድቀት ካላሰብን ይቻገር በብዙ መልኩ ጉስቁል እንሆን እናብሳለን እንጨምራለና ተስፋ ማድረገው ነገር ቤተክርስቲያን በንስሐ እንድትመለስ የወንጌል ነገር ይዛ እንደገና እንድትቆም በህዝቦች መካከል የርቅ መንገድ እንድትሆን አሁን ከተቋቋመው የአገራዊ ምክክር ኮሚሽን ባንድም በላም በኩል የቤተክርስቲያን ተልእኮ የሚያደርግ እኮ ነው ካሰብንበት ወረጋ ብለን ካሰብን አትሊስት በከፊል ኢንቴንሽኑ ሐሳቡ ሰላም ለማምጣት በዙሩ መካከል መግባባት እንዲሆን ዳት አትሊስት ኢንቴንሽኑ ያ ነው ብዙ ድካም ሊኖርበት ይችላል ቤተክርስቲያን ግን በዚህ አገራዊ ውይይት ውስጥ ድርሻ ኖሯት የተሻለ ማማረጥ አስተራቂ ማለት እኮ በሁለት በተጣሉ ጥናቶች መካከል የምትቆም የሰላም ሰው መሆን ማለት ነው የሰላም መንበር ማለት ነው ቤተክርስቲያን በዚህ ምድር ላይ ተጽፋት አደረ በነገስታት በካክል የተቀመጠች የእግዚአብሔር መንግስት እንደራሴ ናት ሌላ መንግስት ናት እኮ ካሰበች መንግስት ካላት ንጉስ አላት ማለት ያ ንጉስ ሰው ሊሆን አይችልም ጌታ ብቻ ነው ክርስቶስ ብቻ ንጉስ ሊሆን የሚችል ወጥቷል
ለዚህ ማሰብ ያለበት የንጉሱን ሐሳብ በአንድ ሀገር ወጭ ሀገር ያለ አንድ ኤምባሲ ውስጥ ያለ አምባሳደር የላከውን መንግስት የፖለቲካና የኢኮኖሚ ፍላጎት እሱን ዘሄዶ ለማሟላት እንደሚጥር ሁሉ እንደሚሞክሩ ወኪል እንደሆነ ሁሉ ቤተክርስቲያኑ የእግዚአብሔር መንግስት ወኪል ናት በዚህ ምድር ላይ ትልቁ ጥያቄ እንግዲህ ሊፖስ ጌታን መላለው አብን አሳየናል ጌታ ምናለ ሲናገር እኔ ነኝ አብን አይቷል አለ አሁን ትልቁ ጥያቄ ቤተክርስቲያንን የቱን ሲመለከት ክርስቶስን ያያል ወይ አሁን ያለችውን ቤተክርስቲያን የቱን ሲመለከት ሰላምን ያያል ወይ ተስፋን ያያል ወይ ረፍትን ያያል ወይ ይበጣም ነው ትልቅ ሚሽናል ተግዳሮት ሁለት ሐሳቦችን አንድ ላይ አድርጌ ላንሳ ዶክተር ግርማ አንደኛው እንደ ቤተክርስቲያን በሀገራችን ላይ ያለው ማህበራዊ ቀውስ ወይም ተግዳሮት እኛንም እንደሚያገኘ ባይታወር መሆን እንደማንችል በአንተ ጥናታዊ ጽሑፍ ላይ አንብቤያለሁ። ከዚህ ጋር ደግሞ ከዛው ጥናታዊ ጽሑፍ ላይ ወሰድኩት ሌላ ሐሳብ አለ አንድ ላይ አብረን እንድታየው። ክርስቶስ የማህበራዊ ንቅናቄ መሪ አይደለም ብለሃል። ክርስቶስ የማህበራዊ ንቅናቄ መሪ አይደለም ስትል ምን ማለት ነው? የሚጀምረውንም ሐሳብ አንድ ላይ አድርገህ እስኪ ሐሳብ ስትበል። እኔ በጣም ጥሩ ጥያቄዎች ናቸው ሁለቱም። አንደኛው ቤተክርስቲያን የቤተክርስቲያን ተልእኮ ማህበር እንደምታለው በመልበስ ሰዓት እንደቀድም በመግቢያው ላይ እንዳልኩት ኃጢአት የግለሰብ ብቻ ችግር አይደለም ማህበራዊም ችግር ነው። እና ኃጢአት ከመዋቅሩ ጀርባ የሰው የልብ ክፋት አለ። ከፍትህ ጥሶት ጀርባ ኃጢአት አለ፣ የሰው ልብ ክፋት አለ። እዚህ ኃጢአትን በጣም ጠበብ ባለ መልኩ የግለሰብ ችግር ብቻ አድርገን ማየት የለብንም። ኮርፖሬት ዳይሜንሽን አለ እና ሰፋ ሲል ዓለም አቀፍ ዳይሜንሽን አለ። ዓለማችን የምትናወጠው አንድ በኩል የኢኮኖሚ ችግር አለምን ከጀርባው ከዓለም የክፋት አሰራር እና መዋቅር ጀርባ ክፋት አለ። ከሬሲዝም ጀርባ ከዘረኝነት ጀርባ ኃጢአት አለ። ኢፍትሃዊ ከሆነ የዓለም አቀፍ የሀብት ክፍፍል ጀርባ ኃጢአት አለ። ስለዚህ ኃጢአት ያልነካው የሰው ልጅ ክፍል የለም። ከዚህ አንጻር የቤተክርስቲያን ተልእኮ ግለሰብ ላይ ብቻ ያነጣጠረም አይደለም፣ ኮርፖሬት ዳይሜንሽን አለው ለማለት ነው። ማህበራዊ እንድምታ አለው በሚልበት ጊዜ እዚህ ቤተክርስቲያን ለምሳሌ ጳውሎስ ሲናገር በመንግስትና ቤተክርስቲያን መካከል ስላለው መስተጋብር ሲናገር መንግስትን መታዘዝ እንዳለባት ቤተክርስቲያን ይናገራል። ምክንያቱም ነገስታቶችን እግዚአብሔር የሚያስነሳና የሚጥል አምላክ ነው በለዋላዊነቱ መታዘዝ እንዳለበት ይናገራል። በዛኑ መጠን ደግሞ ኃይላትንና ስልጣናትን ተጠያቂ የማድረግ ደግሞ ኃላፊነት አለባት ቤተክርስቲያን። ለምን ሁለቱም ባላንስ ማድረግ ያስፈልጋል። እና ምንድን ነው የሚለው? ለአንተ መልካሙን ለማድረግ ከእግዚአብሔር ዘንድ የተላከ ነው ይላል። ማለት የእግዚአብሔርን መልካም መንግስት አወቀም አላወቀም ተረዳም አልተረዳም የእግዚአብሔር መልካምነትን በህዝብ ውስጥ እንዲያሰጽ የተቀመጠ ተቋም ነው። በየትኛውም አይነት ሬት አለኝ ይመራ የመንግስት እዚህ መንግስት ኃይላትን ስልጣናትን መንግስትን ማህበራዊ ኃይላትን በሙሉ ተጠያቂ የምታደርገው ከዚህ መልካምነት አንጻር ነው ማለት ነው። የብሉት የፖለቲካ ፕሮግራም አይደለም፣ ያ የጽድቅ ፕሮግራም የቤተክርስቲያን። ስለዚህ ቤተክርስቲያን ፍትህ ሲጣስ ድሆች ሲበደሉ ያየች ዝም የማትልበት ምክንያት እግዚአብሔር ለተበደሉ ይፈርዳል ብላ ስለምታመን ነው። ቤተክርስቲያን ህዝብ ሲጨነቅ አይታ የህዝብ ጭንቀት የሚያሳስባት እግዚአብሔር በክርስቶስ በኩል ሰላምን ስላመጣ ነው። ይሄ ክርስቶስ ዓለሙን እስኪወድ አንድ ልጁ እስኪሰጥ ድረስ ዓለሙን እንዲወዷል የተባለ እኮ ዓለም ነው። ይህ ዓለም እንግዲህ ቤተክርስቲያን ይገዳታል ማለት ነው። ኃላፊነት አለባት፣ ኃላፊነት አለባት። ስለዚህ ቤተክርስቲያን ማህበራዊ እንድምታ አለው ወንጌሏ። ይሄ ማለት ግን ቤተክርስቲያን ወንጌሏ ፖለቲካ ነው አይደለም። ይሄ ማለት ምን ማለት ነው? ቅድም እንዳልኩት
ቤተክርስቲያን ደቀ መዝሙር ታፈራለች። ስለዚህ የቤተክርስቲያን አደራ በወንጌል አማካይነት የህዝቡን የደቀ መዝሙርነት ጥሪ የተልእኮ ጥሪ ማስተማር ማስተጣቅ ማሳደግ መምራት ነው የቤተክርስቲያን ድርሻ። ስለዚህ ይሄ ህይወት በፖለቲካው የተጽዕኖ ያመጣል። ለፖለቲካ ብሎ ሳይሰራ ማለት ነው እግዚአብሔር ስለሚፈራ ነው ማለት ነው። ለምሳሌ አንዱ ምሳሌ ለዳንኤል ናቸው። በባቢሎን ምድር በነበሩበት ጊዜ ራሳችንን አናረክስም ያሉበት ምክንያት፣ አንሰግድም ያሉበት ምክንያት፣ አስጨናቂ ሆኖ ነው የባቢሎንን መንግስት አንታዘዝም ያሉበት ምክንያት እግዚአብሔር ስለፈሩ ነው። ዮሴፍ በፈርዖን አደባባዮች በሚያገለግልበት ጊዜ ኃጢአት አላድርግ ያለበት ምክንያት እግዚአብሔር ስለሚፈራ ነው። ስለዚህ የኢትዮጵያም ክርስቲያን ወንድሞችና እህቶች የባንክ ሰራተኛ ቢሆኑ የራይድ ሹፌሮች ቢሆኑ ሐኪሞች ቢሆኑ ጠበቆች ቢሆኑ የመንግስት ባለስልጣናት ቢሆኑ በተቀመጡበት ቦታ በሙሉ በዋነኛነት ማሰብ ያለባቸው የእግዚአብሔር ወኪሎች ናቸው፣ እንደራሴዎች ናቸው። እዚያ ያሉት የክርስቶስ ወኪል ሆነው ነው። ስለዚህ አንድ ክርስቲያን ጠበቃ ፍትህ ሲያጓድል ጦርነቱ ከፍትህ ሲስተሙ ጋር ብቻ አይደለም፣ ከላይም ጭምር ነው። አንድ ክርስቲያን በሙስና በሞራል ውድቀት ሲያዝ በፖለቲካዊ ሙስና ውስጥ ሲገባ ጦርነቱ ከመንግስት ጋር ወይንም ከህዝብ ጋር ብቻ አይደለም ከእግዚአብሔርም ጋር ነው። የዚህ ክርስቲያን ህይወቱን በሙሉ የሚመራው ግዢ ፋይዳ በሆነው በክርስቶስ ባገኘው ህይወት ነው። ያንን ህይወት ነው ይዘን ጨውና ብርሃን የምንሆነው እኮ በዚህ አማካኝነት ነው። አንሰርቅም፣ እኔ እዚህ ያለሁት የክርስቶስ ወኪል ነኝ ብሎ አንድ ማናጀር ሲሰራ፣ አንድ አካውንታንት ይህንን አስቦ ሲሰራ፣ ሚዲያ ላይ ያለ ሰው ይህን ነገር ሲያደርግ፣ ይሄ የጽድቅ ተጽዕኖ ማለት ይሄ ማለት ነው። ይሄ ግን የፖለቲካ ፕሮግራም አይደለም። የህይወት ጉዳይ ነው። የጥሪ ጉዳይ ነው። የመሆን ጉዳይ ነው። የማድረግም ጉዳይ አይደለም። ሆኖ የመገኘት ጉዳይ ነው። ስለዚህ ኔቸር ነው፣ የባህሪ ጉዳይ ነው ማለት ነው። ገብተዋል? አንድ ጊዜ አንድ ጥያቄ ጠይቄ ነበር። ኢትዮጵያ ውስጥ ባለው ምስቅልቅል ውስጥ ምን ይሻላል የሚል ጥያቄ እና እኔ ሶስት ነገሮች ማሰብ አለብን አልኩኝ። እና ይሄ አግባብነት ስላለው እዚህ ላይ ማነሳው፣ አንደኛው መንግስት የለሽ ሶሻል አናርኪ፣ ሁሉ ሰው የፈለገውን የሚያደርግበት እንደ መሳፍንት አይነት ዘመን፣ ከዛ አይነት አገዛዝ ማለት ህግ በግለሰቦች እጅ የወደቀበት፣ ከዛ አገዛዝ ይልቅ ፍጹም የሆነ አምባገነናዊ መንግስት ይሻላል። ሲወዳደሩ በአንጻራዊ ከአምባገነናዊ መንግስት ዲሞክራሲያዊ መንግስት ይሻላል። የህዝብ ዲሞክራሲ በአንጻራዊ መልኩ ማለት ነው። ያው ዲሞክራሲ በራሱ ብዙ ችግሮች አሉ። እውነት ነው። እና ያው በዲሞክራሲ ሰበብ አለማችንን የሚያናውጡት ሀገራት በሙሉ ዲሞክራሲ የሚሰብኩልን ከእነሱ የበለጠ እኮ ግፈኛ የዓለም የችግር ቋት ናቸው። ግን ያው ዲሞክራት ነው ይላሉ። እና ዲሞክራሲ በራሱ ፍተሻ ያስፈልገዋል። ግን ሀሳቡ ግን በሀሳብ ደረጃ ግን እኩልነትን፣ ፍትህን፣ የህዝብን ድምፅ የሚያከብር ነው። ሰውን መሰማየትን እንጠብቃለን የሚሉ ነገሮች ናቸው። ያ ይሻላል። ቢያንስ እነሱ ከዚህ ከአራዊትነት ወጥተዋል። ሲስተማቲክ ነው የሚሆነው አንጻራዊ ማለት ነው። ከነዚህ ከዲሞክራሲ ደግሞ የእግዚአብሔር መንግስት ይሻላል። የእግዚአብሔር መንግስት የምንጠብቀው መንግስት አለ። ያ መንግስት መጥቷል፣ ኦልሬዲ በክርስቶስ በኩል ተገልጧል። የዛ መንግስት ወኪል ደግሞ ማናት? ቤተክርስቲያን ነች። ስለዚህ ያ ማለት ቴዎክራሲ ናት። በምድር ላይ ቤተክርስቲያን ቴዎክራቲክ መንግስት ታቋቁማለች? አይደለም። እንደዛ ማለት አይደለም። ምን ማለት ነው? የእግዚአብሔርን መንግስት በሁሉ የሰው የህይወት መስተጋብሮች ላይ ታስጠርሳለች ማለት ነው። የእግዚአብሔርን መንግስት ታሰፋለች ማለት ነው። በኃይል አይደለም፣ በጠመንጃ አይደለም፣ ግን ክርስቶስን በመሰለ ህይወት። በጣም ትልቅ አደራ አለብን ማለት ነው። እና ኢማጅን 25% የወንጌል አማኝ ነን ብሎ የሚያስብ ማህበረሰብ ይህንን በጣም አጥብቆ ቢያስብ በኢኮኖሚ ላይ የሚያመጣው ተጽዕኖ ምንድን ነው?
በፖለቲካ መስተጋብሮች ላይ የሚያመጣው ተጽዕኖ ምንድነው? በጋብቻ ላይ የሚያመጣው ተጽዕኖ ምንድነው? በልጆች ላይ የሚያመጣው ተጽዕኖ ምንድነው? ብዙ እንድምታዎች አሉት። ለዛ ተብሎ እንደ ፖለቲካል ፕሮግራም አይኖር ግን ናቹራል ህይወት ነው። የትም ቦታ ሲሄድ ወንድም ያለሙ የትም ቦታ ሲሄድ የክርስቶስ ወኪል ነው። እቤት የቤት ካህን የልጆች አባት ነው። እዚህ የክርስቶስ ወኪል ሆነ አባት እና ባል ነው። እንዲያ ሰው ነው ጻፊ ነው። በሄድክበት ቦታ ሁሉ የክርስቶስ ኢየሱስ ወኪል ነው ማለት ነው። ይሄንን ሲሪየስሊ ሁሉ አማኝ መውሰድ አለበት። የመንግስት ድርሻ ብቻ አይደለም። እና ይሄንን በጣም ዘና ማድረግ አለብን። የመጨረሻው ጥያቄ ክርስቶስ የሞራል ንቅናቄ መሪ አይደለም የሚለው ላይ ይሄን ያነሳሁት ከታሪክ አንፃር ነው። እና ባንድ ወቅት የልዝብ ነገረ መለኮት ወይንም ሊብሬሽን ቲዮሎጂ ሙቭመንት የዘጻአትን ታሪክ ህዝቡ ከባርነት ቤት የወጣውን ያንን ታሪክ ፖለቲካዊ ትርጉም ለመስጠት እና የቤተክርስቲያንን ፕሮግራም ወደ ሶሻል እና ፖለቲካል ግዛት ውስጥ ዝቅ ያደረገ የሰውን ችግር የሰውን ዋና መሰረታዊ ችግር የኃጢአትን ችግር በማህበራዊነት ፈውስ ብቻ እንደሚገኝ አድርጎ እስከማሰብ ድረስ ድነትንና ማህበራዊ ለውጥን የአንድ ሳንቲም ሁለት ገጽታ አድርጎ የመመልከት ጉዳይ፣ የወንጌልን ተልእኮ ወደ ማህበራዊ ግዛት ዝቅ የማድረግ ጉዳይ፣ ወደ ሰብአዊ መብት ዝቅ የማድረግ ጉዳይ፣ የወንጌልን ተልእኮ ወደ ፖለቲካል አጀንዳ ዝቅ የማድረግ ያ ግፊት ነበረ። በአንድ በኩል ይገባኛል ለምን ይሄ ወደዚህ አይነት እይታ ውስጥ ለመጡ ያሰፊ ሀሳብ ስለሆነ ለመናገር ጊዜ የለም። ጌታ የመጣው ኢኮኖሚያችን ለመፈወስ አይደለም። በዋነኛነት ጌታ የመጣው ፖለቲካ መሪ ሆኖ አይደለም የመጣው። በወቅቱም የመጡት ሰዎች እኮ የነበሩ ሰዎች ጠብቀዋል፣ የእስራኤልን መንግስት ትመልሳለህ ብሎ አስበዋል። ክርስቶስ በዋነኛነት የመጣበት ምክንያት ሰው ያጣውን የእግዚአብሔርን ክብር ለመመለስ ነው። በቤዛዊ ሞቱ ከእግዚአብሔር ጋር ሊያስታርቀን የመጣው እና ቤተክርስቲያን በጣም የድንበር ፍተሻ ማድረግ አለባት። ቤተክርስቲያን ፖለቲካውንና በቤተክርስቲያን መካከል ያለው ድንበር ግልጽ መስመር መሰመር አለበት። ይድመቅ እያልክ ነው? በጣም ቤተክርስቲያን በጣም ክሊርሊ እግዚአብሔር በሉዓላዊነት ሶስት ተቋማትን መስርቷል። ቤተሰብ፣ መንግስትና ቤተክርስቲያን ሶስቱም የእግዚአብሔር ተቋማት ናቸው። ሶስቱም የራሳቸው ግዛት አላቸው። አይቀላቀሉም። አንዱ ሌላው ላይ ተጽዕኖ አለው ያመጣል። ቤተክርስቲያን የጽድቅ የእግዚአብሔር መንግስት መገለጫ ሆና ባለችበት ማህበረሰብ ውስጥ ተጽዕኖ አላት በህብረተሰቡ ላይ። ይህንን በታሪክ ውስጥም አይተናል። እግዚአብሔርን የሚፈራ መንግስት ደግሞ ሲኖር ህዝብ ያርፋል። እንዲያውም ምሳሌ ላይ በጣም የሚገርመኝ ቃል አለ። ጻድቃን ሲነግሱ ህዝብ ይደሰታል ይልና ደግሞ ክፎች ሲነግሱ ህዝብ ያቃስታይላል ነው በአዲሱ መደበኛ ትርጉም። ስለዚህ ተጽዕኖ አለው። ፈሪሃ እግዚአብሔር ያለው መንግስት ሲኖር ህዝብም ያርፋል። ግን መንግስት እዚያ ያለው የቤተክርስቲያን ፕሮግራም ለመፈጸም አይደለም። የራሱ ፕሮግራም አለው። ቤተሰብም እንደዛው። እኔ ፕራይመሪ የኔ እንዲያውም ዋና ተጠያቂነት በመጀመሪያ አደራ ያለብኝ ለባለቤትና ለልጆች ኃላፊነት አለብኝ። ቤቴ ፈርሶ እኔ በዓለም ዙሪያ ብዞር ምን ይጠቅመኛል? ፕራይመሪ ዋናው ተጠያቂነት ለቤተሰብ ነው። እና ኢትዮጵያ ውስጥ አንዱ መሰራት ያለበት የቤተሰብ ቫሊዩ ነው። ትውልድ የሚቀረጸው ቤት ውስጥ ነው። ጥላቻ የሚነገረው፣ ክፋት የሚነገረው፣ እሴቶች የሚቀረጹት በህፃናት ልብ ውስጥ ነው። እነዛ ልጆች ናቸው አድገው መንግስት የሚሆኑት። ስለዚህ ሶስቱ የየራሳቸው ድንበር አላቸው። ክሊር መሆን አለበት። የሚያገናኛቸው ብዙ ነገር ሊኖር ይችላል። አንዱ ሌላው ላይ ተጽዕኖ ሊኖረው ይችላል። ቤተክርስቲያን ግን በራሷ ግዛት ነው መኖር ያለባት። ጌታም ሲልካት እኮ በሚገርም ስልጣን የላካት እንዲሁ ስልጣን በሰማይና በምድር ተሰጠኝ ብሎ የላከው ቤተክርስቲያን ደግሞ ምን ብሏታል? እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሏል። በዚህ ተስፋ ነው ቤተክርስቲያን የተላከችው። ታዲያ ቤተክርስቲያን እንዴት ነው በኃይላት የምትደገፈው በስልጣናት የምትደገፈው? ቤተክርስቲያን ምንጊዜም ለወንጌል ስራዋ ድጋፍ የሚሆናት ያልተቋረጠ የክርስቶስ አብሮነት ነው። ከእናንተ ጋር አለው ብሏል። ከሰማይ ኤግዛክትሊ
ደግሞ ስልጣን ተሰጥቶኛል ብሏል። የሱ የስልጣን ግዛት በኃይላት ላይ ነው፣ በስልጣናት ላይ ነው፣ በክፋት ኃይላት ላይ ነው፣ ጨለማ ኃይል ላይ ነው፣ በፖለቲካል ኢስታብሊሽመንቱ ላይ ነው። በየትኛውም መንግስት ውስጥ በየትኛውም አውድ ውስጥ ያለች ቤተክርስቲያን ሁሉ ጊዜ የምትደገፈው በጌታ ብቻ ነው። ለወንጌል የማንም እርዳታ የማንም ጉልበት አይጠይቅም። አውደ ምህረቷም ከፖለቲካ አጀንዳ ነፃ የጸዳ መሆን አለባት። ምሰኮም ክርስቶስን ብቻ መሆን አለባት። በክርስቶስ የክርስቶስ ለክርስቶስ ናት ቤተክርስቲያን። ወደ መጨረሻ መጣሁ። እንደ መውጫ ለዶክተር ግርማ የኢትዮጵያ ቤተክርስቲያን ራዕይ ምንድን ነው? ይሄ የዘወትር ጸሎቴ ነው። አንድ ጊዜ የማገለግልበት ቤተክርስቲያን በጣም ወደው ወዳጅ ዶክተር በቀለ ሻንቆ መጥቶ ያገለግል ነበር እና ምን አለ፣ እስቲ ሁላችሁ ስትሞቱ መቃብራችሁ ላይ የምትጽፉትን ቃል እስቲ ጻፉ፣ ዛሬ ሰው አይጻፍላችሁ እና ጻፉትና እቤታችሁ አስቀምጡ ብሎ እድል ለጉባኤው ተናገረ። ሁሉም ሰው ያናሉ ይጽፋል። ሁሉ ሰው ይጽፍ ነበር ጉባኤ ውስጥ። እንደዛስ ቢያላቅም ነበር። እና ዶክተር በቀለን ሲናገር በጣም ሲሪየስ ያሰኩኝ ያለት በጣም እና ዮሐንስ 17 ነው ወደ ልቤ የመጣውና ያው እንደተናገርኩት የጌታ ቃል አገልግሎት ስለሆንኩኝ እሱ ብቻ ላምብ ፈቀደላል። ዮሐንስ 17 ላይ ይሄ ለመሪዎችም ለቤተክርስቲያንም ያለኝን የራሴን ሸክም ነው። ያንተ አንደኛው ምን አለ ጌታ ሲናገር ዮሐንስ 17 ላይ ይሄ እንደምናቀው እንግዲህ ይሄ ታሪክ የተጻፈው ጌታ ወደ መስቀል ሞት ከመሄዱ በፊት የጸለየው ጸሎት ነው። ከዛ በኋላ የምናየው ክርስቶስን በመስቀል ላይ ነው ሲጸልይ የምንመለከተው። ይሄ ወደ መስቀል ከመሄዱ በፊት የመጨረሻው ጸሎት ነው፣ የኑዛዜ ጸሎት ነው፣ የመጨረሻ ጸሎት ነው። እና እዚህ ላይ ሁለት ነገሮች ለመሪዎችም ቢጋሩን ብዬ የምለምነው ልመና ነው። አንደኛው ይሄ ነው። ቁጥር 4 ላይ የሰጠኝን ስራ በመፈጸም በምድር አከበርኩ እና ወደፊት ጌታ ሰዓት ደርሶ እሱ ካልመጣና ወደ ጌታ ሲሄድ ይሄ ጥቅስ ነው የማስበው በመቃብሬ ላይ እንዲጻፍ። የሰጠኝን ስራ? አዎ። አልቲሜትሊ መሪዎች በሙሉ ማሰብ ያለብን እስኪ ድገመው እንደገና ታሉ። የሰጠኝን ስራ በመፈጸም በምድር አከበርኩ። የሰጠኝን ስራ በመፈጸም በምድር አከበርኩ። አከበርኩ ይሄ ማለት ምንድን ነው? ስራ ተሰጥቶናል። ማን የሰጠን? እግዚአብሔር ነው የሰጠን። ማለት መሪዎች ባላደረዎች ነው። ሁሉ ጊዜ በየትኛውም ካፓሲቲ ከአንድ አጥቢያ ጀምሮ አገር አቀፍ አመራር ላይ የተቀመጡ መሪዎች ማሰብ ያለብን፣ ሁላችን ማሰብ ያለብን ኢቭን የመጽሐፍ ቅዱስ ጥናት ቡድን መሪዎች፣ ድነት አስተማሪዎች፣ በጥቂት ሰዎች ላይ ኃላፊነት ሰጠን መሪዎች በሙሉ በየትኛውም ካፓሲቲ የምናገለግለው ማሰብ ያለብን፣ አደራ አለብን። ሁለተኛ ደግሞ በምድር ይላል። እኔ ያለሁት አሁን እዚህ ምድር ላይ ነው። በዚህ ምድር ላይ ደግሞ ሙጭ ጋር ስለምኖር በዛ ምድር በሄድኩበት ቦታ ሁሉ የማልኖርበት ዘመን ይመጣል። በምድር ባለውበት ዘመን የጌታን ስራ ተጠያቂ አለብን። አልቲሜትሊ ስሞት ይህን ጸሎት መጸለይ እችላለሁ ወይ ብለን መጠየቅ አለብን። በቃ ጌታ የሰጠኝን አደራ ይሄ ቃል ፈጽም ያለ የሚለው ቃል በነገራችን ላይ ኮምፕሊትነስ ሙሉነት ረፍትን የማይከሰስልኝ ሰው የሚያየውን አይደለም ጌታ የሚያየው። አንድ ቀን የሁላችን መጽሐፍ እኮ ስራ በእግዚአብሔር ፊት ይቀርባል። አንዱ ለመሪዎች ያለኝ ልመና ይሄ ነው። ሁሌ ይህንን ብናስብ ይህን አደራ እዚህ ያለሁት አልቲሜትሊ አትስቴክ መሆን ያለበት ጌታ ምን ይለኛል የሚለው ነው። ጳውሎስ ለዚህ ነው ይህን ነገር የሚናገረው። በጣም ጳውሎስም ይናገራል። ሁለተኛው ለመሪዎች የሚናገረው ነገር ጌታ እዚሁ ላይም ብሎ ጸልዋል። ቁጥር 11 ላይ ዮሐንስ ወንጌል ምዕራፍ 17 ቁጥር 1 ላይ ከእንግዲህ እኔ በዓለም አልቆይም አለ። ሊሄድ ነው ወደ አባቱ። እነሱ ግን በዓለም ውስጥ ናቸው። ዓለም ውስጥ ነው ያለችው ቤተክርስቲያን። ምን አይነት ዓለም? የተከፋፈለ ኢንጀስቲስ ያለበት፣ ክፋት ያለበት፣ ሰላም የሚፈልግ ዓለም ውስጥ ነው ያለችው ቤተክርስቲያን። ሮማውያን ያሉበት እሱ ሲናገር የአንባቢዎቹ ወይም ይህን ጸሎት ሲሰሙ የነበሩት ያውቃሉ የትኛው ዓለም ነው የሮም መንግስት የሚያስተዳድረው።
አይሁድ የሚገፉበት አህዛቦች እና አይሁድ አንድ ላይ ክርስቶስ በሚሰራው ስራ የሚመጡበት የወንጌል ስራ የተጀመረበት አዲስ መንግስት ክርስቶስ በሞቱ እና በትንሳኤው ያመጣው መንግስት ያንን ዓለም ነው ክርስቶስ። እኛም በዚህ ዓለም አለን በቃ አሁን አለ በዚህ ዓለም ውስጥ አለ። በዚህ ዓለም ይላል እኔም ወደ አንተ መምጣቴ ነው ካለ በኋላ ቅዱስ አባቱ ወይ አለ እኛ አንድ እንደሆነን እነርሱ አንድ እንዲሆኑ በሰጠኝ በስም ጠብቃቸው ነው ማለት እና ምለምነው ጌታ በስሙ የሚጠብቀው አንድነት ለቤተክርስቲያን እንዲኖራት ኢትዮጵያ ቤተክርስቲያን ይህን ክርስቶስ የጸለየውን ጸሎት በጸለየ መንፈስ ወደ አንድነት እንድትመጣ አንድነት ያንድነት በስላሴ ህይወት ውስጥ ያለው አንድነት እውነተኛ አንድነት ዓለም የሚፈልገው አንድነት ሱሙ መናገር ፈልገው ሊለው ጳውሎስ አደረ የሚለውን ከተናገርኩ በኋላ ጨርሳለሁ። ሁለተኛ ጢሞቴዎስ ላይ እንደዚህ ይላል ሁለት ቦታን ቢጨርሻለሁ አንደኛው ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ እንደዚህ ይላል ግብዝነት የሌለበት እምነትን አስተውሳለሁ እና አገራችን ከግብዝነት ነፃ የሆነ ክርስቲያን ሂፖክሪሲ ትልቁ ያገራችን ትልቁ ችግር ነው እንደምናውቀው ግብዝነት ነው ግብዝነት በጣም ትልቅ ቻሌንጅ ነው ግብዝነት ምክንያቱም ስለ ግብዝነት እየሰበክን ያ ግብዝነት ነው ስለዚህ እየሰበክን በጽድቃ ኖር ስለ አንድነት እየሰበክን አይደለም ሲንግግራችንና ማለት ዳዊት ኮለዚ ነው ያንደበት የቃልና የልብ ያሳብ በፊት ያማሪ ሆነ ያለበት ምክንያት ግብዝ ይሄ በጣም ስለ ኢንተርጀንስ ስለ ትውልድ ሳስም ማለት ነው ጳውሎስ እንደዚህ ይላል የእምነት ቀድሞ በአያት በነዌድ ነበር ስለዚህ የጢሞቴዎስ አያቶች ይሄንን ያድርጉ ነበር ማለት ነው ያንን እምነት ነው ለጢሞቴዎስ ይሰጠው ሁለተኛ ደግሞ እንዲሁ በእናተ በኤውንቄ ነበር ይላል ስለዚህ አያት ወላጅ ከዛ ደግሞ ማን ነው እንደመለከተ ጢሞቴዎስ ይሄንን አይቻል ይላል ጸሎቴ የወንጌል አደራ በዚህ መልክ እንዲቀጥል ያልተቋረጠ የወንጌል ንጽህና ከትውልድ ወደ ትውልድ ኢንተር ጀነሬሽን የሚሸጋገር ጳውሎስ ለዚህ ነው ጳውሎስ ለጢሞቴዎስ ይሄ የመጨረሻው መልኩ እንደምናቀው ሁለተኛ ጢሞቴዎስ የጳውሎስ የመጨረሻ መጽሐፍ ነው ከዚህ በኋላ አንገቱ ተሰይፎ እንደሞተ ነው ታሪክ የሚናገረው ለዚሁ ለልጁ ለጢሞቴዎስ ይሄን አደራ ሲናገር ይሄ የወንጌል አደራ ኮንቲኒቲ እንዲኖረው ነው ለቤተክርስቲያን አሁን ያለችበት ስብራ ሲመለከት ይሄን አደራ ከትውልድ ወደ ትውልድ የሚሸጋገር የወንጌል ንጽህናን መጠበቅ ስላቃት ፌል አድርገናል ግን አሁን ለሚቀጥለው ትውልድ ምንድነው ተተን ምን ሄደው እነሱ ወደፊት ምን ይሆናሉ ወላጅ ይሆናሉ አያት ይሆናሉ እና ይሄን በጣም አስባለሁ ለሎ ጳውሎስ ለጢሞቴዎስ መጨረሻ በቃ የመጨረሻ ቃል ብሎ አደራ የሚለውን ነገር አራት ምስክሮችን በመጥራት አደራ ይለዋል አንደኛው በሕያዋንና በሙታን ሊፈርድ ባለው እዚህ የሚፈርድ ጌታ ይመጣል አደረ የወንጌል አደረ ትልቅነት እንድናስብ ሁለተኛው መገለጡ የሚመጣ መንግስት አለ መገለጡ ሶስተኛ መንግስቱ የእግዚአብሔርን መንግስት በምስክር በመጥራት ይሄን አራተኛው በእግዚአብሔር ፊት ይላል እነዚህ አራት ምስክሮች ከጠራ በኋላ ጳውሎስ ምን ልን የሚለው ቃሉን ስበክ ጊዜው ቢመችም ባይመችም ዝግጁን በታላቅ ትግስትና በማስተማር አቅና ገስስ አብርታም ምክንያቱም ይላል ሰዎች ትክክለኛው ነው ትምህርት የማይቀበሉበት ጊዜ ይመጣል ከዚህ ልቅ ለገዛ ምኞቶቻቸው የሚስማማውን የሚያሳክክ ጆሮአቸው ሊሰማ የሚፈልገውን እንዲነግሯቸው በዙሪያቸው ብዙ አስተማሪዎችን ያከማቻሉ ማለት በዘመን ባንድም በኩል ዲስክራይብ ያደርጋል ያሳያል ባንድም በኩል እና ስለ አንድነት ክርስቶስ እንደጸለየው ሁለተኛ ተሸጋጋሪ ለትውልድ የሚሸጋገር የወንጌል አደራ የሚጠበቅ ንጽህናው የሚጠበቅ ኢንተር ጀነሬሽናል በትውልድ መካከል እንዲሁም ትውልድ ተሻጋሪ ሶስተኛው የወንጌል አደራ እነዚህ ናቸው ማየት እንፈልገው ምጸልየው መሪዎችም ደግሞ እንዲጋሩ
ملمنو ايهن ايهن ايهنن مايت بزج مدر لاي انزي سوست نغروس مايت ايهنو منوتي اغزابير يادرغل امين دكتور بتام دنك غيزي نو ينبره لذي دغمو اجيغ ادرغه انا مسكنحال اني بتام ني ما مسكنو اغزابير بلوا علمناتو سو فقدو منقدمو ايهنن ساعات ستونال تلك سرا نو متسرا وندم يالمو برتا የነለም ሚዲያ እግዚአብሔር ይባርክ አገራችንን እግዚአብሔር ይባርክ የኢትዮጵያን ቤተክርስቲያን ደግሞ ይባርክ ያቅናትም ያድሳትም እግዚአብሔር ይባርክ በጣም አመሰግናለሁ አድማጭ ተመልካቾቻችን ከዶክተር ግርማ በቀለጋ እጅግ ጥልቅና መንፈሳዊ ሀገራዊ ጉዳዮች እንዳሰናል ሰዓት ባይገድበን ብዙ ነገር ባወራ በተነጋገር በተመካከር ነገር ግን በሚከተለው ደግሞ እግዚአብሔር ፈቅዶ ዳግም سنገናኝ ካቆምንበት ልንቀጥል እንደምንችል ከዶክተር ጋር ተነጋግረናል የዛሬውን ቆይታ ግን በዚህ እንጨርሳለን ሻሎም